መልካ ሐሳብ መልካ ሐሳብ ባዶናዊሮስ ሚዲያ እና ኮሙኒኬሽንስ እየተዘጋጀ በፋና ብሮድካስቲንግ ኮርፖሬት FM 98.1 ላይ በየሳምንቱ ሁሉ ይቀርባል። ጥንታዊ የማከለሰብ ጥበቦች ከምድራዊ እስከ ሰማያዊ ዓለማት ከሚታዩት እስከ ማይታዩት ፍጥረታት ድረስ በስፋትና በጥልቀት ይተነተናሉ። ዓለም አቀፋዊ የሳይንስ ንድፈ ሐሳቦች ለማንኛውም አድማጭ በሚስማማ መልክና ቋንቋ ይቀርባሉ። መልካ ሐሳብ የሐሳብን የእይታ ማዕዘናት በአራቱ አቅጣጫ በማስፋት በራሱ ሐሳብ ላይ የቆመ ማህበረሰብን ለመፍጠር የታላቆችን ጥበብ አብረን እንፈልግ። መልካ ሐሳብ መልካ ሐሳብ። ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የተወደዳችሁ አድማጮቻችን? የሳምንታዊ የመልካ ሐሳብ ፕሮግራም እነሆ ጀምሯል። ሰዓታችንን ጠብቀን 8 ሰዓት ከ30 ላይ ተገናኝተናል። እስከ 9 ሰዓት ተኩል ደግሞ አብረናችሁ እንቆያለን። አብራችሁን ቆዩ። የማከለሰብ ጥበብ ተመራማሪው ጤነት ሰጠኝ፣ የሳይንስ ንድፈ ሐሳቦች ተንታኙ አበይ ፋንታዬ፣ ሬም እስክንድር ክብራብ እዚህ ስቱዲዮ እንገኛለን። ደህና ናችሁ? ሰላም። ደህና እግዚአብሔር ይመስገን። አድማጮች እንዴት ናችሁ? እንዴት ከረማችሁ? ላሉ እግዚአብሔር ይመስገን ደህና ነኝ። ለአድማጮችም ሰላም ታቀርባለሁ። እንግዲህ እንደምታውቁት ሳምንቱ በኢትዮጵያችን ደስ የማይል ክስተት የተፈጠረበት ጊዜ ነው። ብዙ ጊዜ እንግዲህ በመልካ ሐሳብ ፕሮግራማችንም ደጋግመን የምንወተውተው አንድ ሐሳብ አለ። እሱም የኢትዮጵያ ችግሮች በአብዛኛው መነሻቸው መንፈሳዊ ዘርፍ ነው እንላለን። መገለጫዎቹ በጦርነት ሊሆን ይችላል፣ ወይ በረሃብ ሊሆን ይችላል፣ በድህነት ወይም በርስ በርስ ግጭት ሊሆን ይችላል። ታች ተመንዝረው ሲታዩ ማለት ነው። እኛ ደግሞ በዚህ ፕሮግራማችን ብዙ ጊዜ የህዝብ በተለይ ደግሞ የኢትዮጵያዊው አስተሳሰብ ከነዚህ ከሚታዩ ችግሮች ከፍ ብሎ ወደ ስረ መሰረታቸው ሄዶ ችግሮቹን እንዲያይ ለመፍታትም ከተፈለገ ያለበት የችግሮቹ መነሻ የሚገኘው በመንፈሳዊ ዘርፍ ነው እንላለን። እና በመግቢያ ኢንትሮችን ላይ የመልካ ሐሳብ ኢንትሮ ላይም ያለች አንድ መስመር አለች፣ የአባቶችን ወይም የታላቆችን ጥበብ አብረን እንፈልግና በራሳችን ሐሳብ ላይ እንቆም የምትልና ኢትዮጵያችን ውስጥ ተደጋጋሚ እየተከሰቱ ያሉ ችግሮች ከመልካ ሐሳብ አንጻር በተደጋጋሚ እንደምናነሳው የመንፈሳዊውን ዘርፍ በቅጡ ካለማወቅ እያወቅን ስንመጣ ደግሞ እዛ ጋ ሄደን አንዳንድ ችግሮችን ለመፍታት ጥሩ ቁልፍ ልናገኝ እንችላለን። ኢትዮጵያ ደግሞ በተሻለ አቅሙ ከየትኛውም የዓለም ሀገራት የተሻለ ፖዚሽን ላይ እንዳለች እናወራለን አይደል? እስኪ በሱ ላይ ትንሽ እናወራና ወደ ራሳችን ጉዳይ እንግባ። ትክክል ብለሃል። እና ምንድን ነው እሱ አንዱ የዚህ የኢትዮጵያ ጉዳይ፣ ያው እኛም ደጋግመን የምናነሳው ሀሳቦች አሉ። ግን በአብዛኛው ሲታይ እኛ ኢትዮጵያውያን ወይም ስለ ኢትዮጵያ ያለን እውቀት ወይም ደግሞ ኢትዮጵያን የምናውቀውና የምንረዳበት ደረጃ በአብዛኛው ሲታሰብ አሁን በዘመኑ ያለነው ሰዎች ወይም በዚህ እየኖርን ባለነው በዚህ በኢትዮጵያ ምድር ላይ እየኖርን ያለነው እኛ ኢትዮጵያውያንን የምንለው ኢትዮጵያን የምንረዳበት መንገድ ትንሽ ውስንነቱ አነሴ ማለት ነገር ይታይበታል። ኢትዮጵያ አንድ ትንሽ ሀገር አይደለችም፣ ታላቅ ሀገር ነች። ለምንድነው ታላቅ ልትሆን የቻለችው የሚል ሀሳብ ከተነሳ ብዙ ጊዜ እኛም እዚህ ደጋግመን እንደምናነሳው በሰባቱ ናቸው ትልልቆቹ ዘርፎች ተብለው የሚባሉት በህብረተሰብ ወይም በሰው ልጆች ውስጥ ካሉት የጥበብ ዘርፎች ወይም የከፍታ ደረጃዎች ተብለው የሚባሉ ሰባቱ ደረጃዎች ናቸው። ያው እንዴት ነው በአንድ ሰው በግለሰብ ደረጃ ሀሳብ ሊኖረው ይችላል፣ በቤተሰብ ደረጃ፣ በሀገር ደረጃ እና በሰው ልጆች ሁሉ ደረጃ ያለን ሀሳብ ካልን ይሄ ሰባተኛ የምንለው ታላቁ ሀሳብ ነው ለሰው ልጆች ሁሉ። ኢትዮጵያ በሰው ልጆች መካከል ላይ ልዩነት የምታመጣ ሀገር አይደለችም፣ በሳቢው አጠቃላይ በዋናው ሀሳቧ ሲወሰድ ማለት ነው። እና በዛ ከፍታ የደረሱ ህዝቦች ሲኖሩባት የነበረች ሀገር ተብላ ነው የምትወሰደው። ዛሬም ድረስ ያ ሀሳብ ጠፍቷል ማለት ፈልገን አይደለም፣ ግን እንኳን በእርስ በርሳችን ልዩነት ልናመጣ ቀርቶ በሰው ልጆች ሙሉ ውሳቤ ውስጥ ነው የምናስበው። ይህ ሀሳብ እኮ አሁንም ወጣ ብለህ ገና እንደዚህ እንደው ይሄ ማዕበሉ ያልነካካውን ሰው በህብረተሰብ ዘንድ ሄደ ብትመጋ ባህሉ አኗኗሩ እንደዛ ነው አይደል? ከየት መጣ፣ ማነ፣ የማንዘርነ፣ ከምንድነ፣ ምን የሚሉ ሀሳቦች አይነሱም አይደል? ብዙ ጊዜ እና የሰው ልጅ መሆን በራሱ በቂ ነው። እንኳን የሰው ልጅ ከሰው ልጅም ወጥተህ እንደገና ለሌላ እንስሳትም ለፍጡራንም ታዝናለህ አይደል? ብዙ ባህሎቻችን ውስጥ እኮ እነዛ ሴቶች አሉ
አብረው ዝም ብለህ እንደፈለክ አሁን ከብትህን የምትዛርስበትን ምናምን የቤት ያለውን አንዳንድ ነገር ዝም ብለህ እንደፈለክ የምታደርግ ይህ እንዴ ነው ጭካኔ ነገር ብዙ እንትን አይልም። ለሌ እንኳን ከሰው ዘንድ ወጥተው ለሌላ ፍጥሯን እንኳን የመራ ያ ሀሳብ የዚህ የትልቁ ሀሳብ ነው። የዚህ የሰባተኛ ደረጃ ስደርስ ነው እንግዲህ ባለፈው እንዳነሳ ነው ይሄ እንደኔ የኃይል ማዕከልን ጠቅልሎ የመያዝ እና ፍጥረታትን እኩል የማየት በዛ ውስጥ የመኖር ምናምን ያለን ህዝቦች እና በዛ ከፍታ ላይ በዛ ከፍታ የሚገኝ ሀሳብ ወይም የወጣን የሚለውን እንትሆና በዛ ከፍታ ላይ የሚገኝ ሀሳብ ያለን ህዝቦች ነው። ኢትዮጵያ በእንደዚህ ደረጃ ላይ ነው በዓለም አቀፍ ደረጃ የምትታወቀው። ነገር ግን አሁን ባሉን አንዳንድ ነገሮች ላይ ደግሞ ስንመለከት ደግሞ እኛ በዓለም አቀፍ ደረጃ ያለንን ይህንን ስፍራ ለማስጠበቅ ወይም ዓለም አቀፍ ያለንን ይህንን ታላቅ ቦታችንን በዓለም አቀፍ ከሚገኙ ሀገራት ተወዳድረን ቦታችንን ከማስጠበቅ ይበልጥ በውስጣዊ ጉዳዮቻችን ላይ ነው ጊዜያችንን የምናባክነው። ይሄ ደግሞ በልዩነቶች ውስጥ ያው ሁሉ ጊዜ ወደ ታች እየወረድ ከመጣ እንደገና ሌላ ወደ ታች ዝቅ የሚል ሌላ ደረጃ አለ። መቆሚያ የለውም። ግለሰብ ላይ ብትመጣ በግለሰብ ደረጃ ከራሱ ጋር ሊጣላ ይችላል። ሰው ከራሱ ይጣላል። እንኳን እንደዚህ ከወረድክ ችግር የለውም ትወርዳለህ። ትልቁ እውቀትና ጥበብ ተብሎ የሚባለው ይሄ ውህደት እየፈጠርክ ወደ ላይ ወደ ከፍታ መምጣት ነው። ወደ ፍጥረታት ተቀለ ነገር ውስጥ መምጣት ነው። የሰው ልጆች ታላቁ እንትናቸው እሱ ነው። ወደ ከፍታ ወጡ የሚባሉም እንደዛ ሲሆኑ ነው እንጂ ለብቻ ለብቻ በመሆኑ ውስጥ የሚመጣ ነገር ያለ አይደለም። እና ብዙ ጊዜ ላይ እንግዲህ እኛ ጋር አሁን እንደ ፈተና ሆኖ የሚታየው በዓለም አቀፍ ደረጃ ላይ ከዚህ በፊት ማብይ እንደሚያነሳው ኢትዮጵያ በዓለም አቀፍ ያላትን የኃይል ማዕከል ኢትዮጵያ ከሌሎች ሀገራት ጋር አሁን እንግዲህ ፈተና የሚሆነው የሚመጣ አሁን በቅርቡ የምናየው እርግጥ ፈተና የምንለውም አይደለም ግን ከግብጽ ጋር የሚኖር እንደዚህ ዓለም አቀፍ የሆኑ ውድድሮች አሉ አይደለም። እንደነዛን የሚያካክሉ ታላላቅ ነገሮች ውስጥ በዛ ውስጥ የኃይል ማዕከሏን አስጠብቃ ኢትዮጵያ የበላይነቷን የምትይዝበትን መንገድ የመምጣት ነገር የመሳሰሉ አሉ። ይሄ በራሱ በሀገራት የተካሄደ ነው። ግን ከዚህም ደግሞ የሚያልፍ አለ እኮ የመንፈሳዊ ክፍል ላይም እንደገና ኢትዮጵያ የኃይል ማዕከል ለመያዝ የምታደርገው ነገር አለ። በሃይማኖትም የምታደርገው ሊኖራት ይችላል፣ በመንፈሳዊም ሊኖራት ይችላል፣ እንደገና በጥበብ ዘርፍም በሰው ልጆች ውስጥም ሊኖራት ይችላል፣ በጥቅሉም ማለት ነው። ስለዚህ እንዴት ነው የኃይል ማዕከል ለመያዝ ወይም ደግሞ የኃይል ማዕከል መያዝ ማለት ሌላው መደፍጠጥ ማለት አይደለም አይደል? ሀሳቡ እኔ ነው ውህደት ፈጥሮ በጋራ የመኖርን ነገር ማምጣት፣ እንደዛ አይነት ሀሳቦችን የማምጣት ነገር ነው። እና ኢትዮጵያ በዛ አይነት ውድድር ውስጥ ነው መሄድ የሚገባት ተብሎ የሚታሰበው። በእርግጥ በውስጣዊ እንትኖቹ እንደዚህ አነስተኛ ነገሮች ልንመለከት እንችላለን። ግን እንደው ካነሳሁ ሀሳቡን አልቀረ ግን ያው ይህንን ያህል የሚያሰጋ ነገር ኖሮ አይደለም እኔ እስከማውቀው ድረስ እንደዛ ነገር። ምክንያቱ ኢትዮጵያ ከዚህም የባሱ ብዙ መታ አልፋ ሄዳለች። ብዙ ጊዜ እንደዚህ አይነት ከባድ የሚባሉ ጊዜዎች ገጠው ይበት በሰባት መቶ ዓመታት የድቤ ጊዜ ውስጥ ኢትዮጵያ ለመቀጠል የማትችልባቸው ራሱ በጣም ፈታኝ የምንላቸው ችግሮች ገጥመዋታል። ግን ከነዛ ውስጥ እየወጣች ዛሬም አለች፣ ወደፊትም ትኖራለች። ምንም ይሄ እኛ አይደለንም እንትን የምንረገው ምንድን ነው ይሄ አሁን የመንፈሳዊን ዘርፍ ጥናት ይሄ ከበስተጀርባ ያለውን የጥበብ ጥናት ለሚያቅሰው ወይም ደግሞ ዓለም አቀፍ ያለውን እይታ ለሚያቅሰው ኢትዮጵያ ውስጥ እኛ እንደምናስበው አይደለም የሚሆነው። እኛ እዚህ ያለነው ሰዎች እኛ ብቻ የምናስብ ሊመስለን ይችላል። ለምሳሌ ዝም ብለህ ብታስብ እኮ ኢትዮጵያ የጥቁር ሕዝቦች ተስፋ ነች። ይወቅ ድፍን የዓለም ጥቁር ሕዝብ እንግዲህ ታላላቆቹን ምልህ ነው እንግዲህ በዛ በጥቁር ሕዝቦች ውስጥ እንደ አንድ ተስፋቸው ብለው የሚያዋት ሀገር እቺ ሀገር ነች እኮ ያለቻቸው ምች ነች ተስፋቸው ያለችው እና እቺ ሀገር እንድትጠፋ እነኚህ ህዝቦች ይፈልጋሉን ብለህ ብጠይቅ አይፈልጉም አይደል? ግን ኢትዮጵያኖች አይደሉም አይደል? እዚህ የተወለዱ ያደጉ አይደሉም አይደል? እንደዛ ነገር ስታስበው እና ሌሎችም ግዴታ ጥቁሮቹም ማለት አይደለም በመንፈሳዊ ዘርፍ በጣም ታላላቅ የምንላቸው ታላላቅ ሀገራት የኢትዮጵያን መጥፋት አይፈልጉት፣ ምክንያቱም አደጋ ነገር ስላለው በውስጡ። ስለዚህ የኢትዮጵያ ነገር የዓለም ጉዳይ አለበት ውስጡ ገባ። የመንፈሳዊ ዘርፍ ክፍል አለበት፣ የጥበብ ክፍል አለበት ውስጡ ትልልቅ ነገሮች አሉበት። የምትታወቀው ይቺ ሀገር በእነዚህ ነገሮች ናቸው። እንደዛ ስለሆነ ለጊዜው እንዴት ነው ልንጣላ እንችላለን፣ በኋላ ግን ያው ምንድን ነው ተላቅሰን እንታረቃለን የሚለው ነገር መጀመሪያ እንትን እናደርጋለን ደ መልሰን እኮ በኋላ እየተላቀስን እኮ ልንታረቅ ነው እኮ ምንም እንደዛ አይነት ነው የምንጣላው እኛ እዚህ እርስ በርሳችን እና ግን ያው ፈተናው ለጊዜው እንዳልከው በወቅቱ ሲደርስ ይጨንቃል። ግን ሀገርን ያፈርሳል ወይ ወይስ ያጠፋ ብትለኝ እኔ በዚህ እኔ ይሄ በኢትዮጵያ ውስጥ የሚታሰብ ሀሳብ አይደለም፣ ሊመጣም አይችልም። ምክንያቱም ሩቅ ነው። አንተ ሩቅ ለሆነ ነገር እንዴት ይጠገዋል ብለህ እንዴት ሊሆን አይችልም፣ በምንም መምዘኛ አይሆንም። ምክንያቱም ትልልቅ ነገሮች ከበስተጀርባ አሉ። አለዚህ ነው እኛ ኢትዮጵያን ስለማናቅ ነው ያንን ከኋላ ያለን ስላላወቅ ነው
ከጀርባ ያለውን ጉዳዮች ስላላወቅን በሚታየውና እዚህኛ ባለን ጉልበት ነው ያየነውና በዛ አስበነው ከሆነ ኢትዮጵያ እንዲቀላል ሀገር አይደለችምና ሰዎች ተሰብስበው ዝም ብለው ኢትዮጵያ ኢትዮጵያን በላት ያሏት አይደለችም እንዴት ነው እንደዚህ እንደዛ ብለ እንዳናስብ ማለት ፈልጌ ነውና ኢትዮጵያ ያ እንደውም እስከማቀው ድረስ ኢትዮጵያ በአለም አቀፍ ያለውን የኃይል ማዕከል ወይም ለሰው ልጆች ሁሉ ከገቡበት ችግሮችና ለሰው ልጆች ሁሉ መጠለያ የሚሆን ምትሆን ሀገር ነች የሚል ነው ከፊት ያለው እንጂ ኢትዮጵያ ምጣፋ ሀገር ነች የሚል ከፊት የለም። ምን እስከ ምን ግርት ምን በለው ብለን ካልን ማለት ነውና ግን እንግዲህ ያ ሲባል ደግሞ ሁሉ ጊዜ ችግር ዝም ብሎ አልጋ ባልጋ ይሆናል ማለት ላይሆን ይችላል። ግን ዋናው ትልቁ ጥያቄ በዛም ዞርክ በዚህ ዋናው ጫፉ ላይ መድረሱ ነው። ስለዚህ ብዙም ኢትዮጵያኖች በዚህ እንትን ባያርጉ ተስፋ መቁረጥ ባንደው ተስፋ መቁረጥ ሳይሆን እንደውም ሐሳቡን ባይገባቸው ጥሩ ነው ቢነት ነው ያለኝ በኔ በኩል ማለት በራሴ የግል ሐሳቤ ነው ግን ጥሩ አሁን ባለው ወቅታዊው የመልካ ሐሳብ ተነታኔ ውስጥ እንደውም የመንፈሳዊን ዘርፍ ጉዳዮች ነው በደንብ እየተተነተነ ያለውና አድማጮችም ምናልባት አሁን በኢትዮጵያም ይሁን በአለም አቀፍ ደረጃ እየተከሰቱ ያሉ ክስተቶች ክንዋኔዎች በዚህ በመልካ ሐሳብ እየተተነተኑ ባሉ ሐሳቦች እይታ ውስጥ እየገቡ ሊገመግሟቸው ሊያዩዋቸው ምናልባትም ከተቻለ ደግሞ የወደፊቱን አካይ ፓተርኑን አይተው የወደፊቱንም መጪውንም ሁኔታ በመገመት የሚችሉባቸው ሐሳቦችን እንሰጣለን ብለን ተስፋ አድርጋለሁ። የዛሬው እንደውም ሶስቱን መንፈሳዊ ዘርፎች በጥቅሉ ተተንትነዋል። ያው ሙሉ ለሙሉ ባይሆንም ዛሬ ደግሞ እያንዳንዱ መንፈሳዊ ዘርፍ ያለውን ስርዓት እናያለን። የገጸ ነፍስ፣ የሰብዳትና የአማልክቶቹን ዘርፎች ማለት ነው። እነዚህ ዘርፎች ናቸው የዓለምን ወይም የሰው ልጅ አጠቃላይ የህይወት አቅጣጫ እየወሰኑ ያሉት ከድሮም በመሃልም አሁንም ጀመርና ወደፊትም እስከ መቼ እንደሆነ እንግዲህ ወደፊት ሰባተኛው ዘርፍ ላይ ስንገናኝ እስከ መቼ ይቀጥላል የሚለውን በሰባተኛው ላይ ስለምናወራው እሱን አንነጋገርም። ግን አሁን የእያንዳንዱን መንፈሳዊ ዘርፍ ስርዓት እናውራ። እንግዲህ መነሻችን ላይም ይሄ ክፍል ስናመጣ መጀመሪያ ላይ ያነሳ ነው እነዚህ ስርዓትን በተመለከተ ነበረ ስንሰራ የነበረ በግለሰብ በቤተሰብ በሀገር በማህበረሰብ እንደዚህ እያለን በሃይማኖት እያለን ወደ ላይ ወጣ ነው እና በዚህ ደረጃዎች ውስጥ ስንመጣ እንግዲህ ስርዓት በጣም መሰረታዊ የሆነ ጉዳይ ነው። ምክንያቱም የአንድን ሀገር ወይም የአንድን ህዝብ ወይም ደግሞ የአንድን ማህበረሰብ አካሄድ የሚናገረው ያ ስርዓት ነው። በዛ ስርዓት መሰረት ተቃይንቶ ነው የሚሄደው ማለት ነው። ያንን ስርዓቱ ከገባህ ቀጥሎ ያ ሀገር ወይም ያ ህዝብ ወይም ደግሞ ያንን ስርዓት የሚከተል ሰው ምን አይነት ሂደቶች ሊሄድ እንደሚችል ይገባሃል ማለት ነው። ወይም ደግሞ አንተም ያንን ስርዓት ብትከተል ልታገኝ የምችለውን ልታጣ የምችለውን ወይም ልደርስበት የምችለውንም ታውቃለህ ማለት ነው። ስርዓት መሰረታዊ ሳቤው እሱ ነው። የአንድን ሀገር ስርዓት ማወቅ፣ የአንድን ማህበረሰብ ስርዓት ማወቅ፣ ወይም ደግሞ የአንድን ሃይማኖት ስርዓቶች ማወቅ፣ ወይም ደግሞ የአንድን መንፈሳዊ ክፍል ስርዓት ማወቅ በዛ ስር ያሉትን ሂደቶች ምን ወዴት አቅጣጫ ምን ምን መንገዶችን ይከተላሉ የሚለውን ለማወቅ ይረዳል። እንግዲህ በአብዛኛው ደጋግመን ስናነሳ እንደነበረው በሚታየው ዓለም ላይ ያው እስከ ሃይማኖታዊ ክፍል ድረስ ያሉትን ክፍሎች ስንወስድ ያው በሚታየው ላይ ያሉ ናቸው። በማይታየው ዓለም ላይ ያሉት ምንለው የመንፈሳዊ ክፍል ሳቢዎች ናቸው። መንፈሳዊ ክፍል ጥናት በዓለም አቀፍ ደረጃ በጣም በትልቅ ደረጃ ላይ ጥናት ይካሄድበታል። ያ የሚደረግበት ምክንያት ለምንድን ነው? የእነሱን ስርዓት ወስዶ በሚታየው ዓለም ላይ ለመተግበር የመፈለግ አይነት ስሜት ይታያል። ይሄ በአብዛኛው ውስጥ ብዙዎቹ ጋር የምናገኘው ሀሳብ ነው እና ይህም በመሆኑ ምክንያት አሁን ዓለማችን ላይ የምናውቃቸው ሁሉንም ማለት ይቻላል ታላላቅ የሚባሉት ሀገራት ወይም በዓለም ደረጃ ላይ ከዚህ በፊትም ታላላቅ ሆነው ያለፉ ሀገራት ከኋላ ገብተህ የመንፈሳዊ ዘርፍ ክፍላቸውን ብትመለከት በሚታየው ታላቅ ሀገር እንደነበሩ፣ ታላቅ መንግስታት እንደነበሩ፣ ኢትዮጵያንም ጨምረህ ማለት ፈልጌ ነው፣ ታላላቅ ሀገራት እንደነበሩ፣ በዓለም ላይ ትልቅ ስም እንደነበረ፣ በጥበባቸው እዚህ ደርሶ ነበረ፣ እውቀታቸው እስከዚህ ደረጃ ነበሩ ምናምን ብትል፣ ይህንን ሁሉ ብትናገር ከኋላ በኩል ገብተህ የእነዚህን ህዝቦች ብትመለከት ከጀርባ በኩል ምን እንዳላቸው ብታይ በመንፈሳዊ በኩል ያለን ስርዓት ወስደው ወይም በዛ በመንፈሳዊ ስርዓት በኩል ያለን ነገር ተገልግለው ነው ውጤታማ መሆን የቻሉት። ዛሬም ብትመለከት ይሄ ነው ያለው እውነታ። ዓለም አቀፍ ደረጃ ላይ ያሉት እውነታዎች እነዚህ ናቸው። ከዚህ ከፊት ለፊት ያሉት ወይም ከመጋረጃው ፊት ለፊት ያሉት አይደለም ዋናው፣ ከመጋረጃው ጀርባ ሌሎች ነገሮች አሉ። ለምሳሌ ታላላቅ መንግስታትን አሁን የኢትዮጵያን እንግዲህ ብንተወውና በሌሎቹ ሀገራት ላይ ብንመጣ ታላላቅ ሀገራት ላይ መንፈሳዊ ክፍሎች ናቸው አማካሪዎቻቸው። እነዚህ መንፈሳዊ የምንላቸው ክፍሎች የተማሩ አይደሉም።
እኛ ሀገር ላይ ምናልባት አማካሪ የሚሆኑት የተማሩት ይሆናል ዩኒቨርሲቲ ገብተው። ይሄ በአለማዊ የተማሩ ናቸው። በውጭ ዓለም ላይ ግን ሄደ በትጠይቅ ግን በትልልቆቹ የመንግስት ዘርፎች ላይ በጣም ትልቅ ቦታ ላይ የሚሰሩ መንፈሳዊ ሰዎች ናቸው። እነኚህ ከኋላ በኩል ነው ስራውን የሚሰሩት። እነኚህ የተማሩ አይደሉም ግን በመንፈሳዊ ቀታቸው ግን ትልልቆች ናቸው። ትልቅ ከፍታ ላይ ያሉ ናቸው። ስለዚህ ምን ማድረግ እንዳለበት አቅጣጫን እንዴት አይነት መሄድ እንዳለበት ይነግራሉ፣ ያስረዳሉ፣ ያሳያሉ። ስለዚህ ያንን ተከትሎ ያ ክፍል ያ መንግስት በዛ በኩል ይጓዛል ማለት ነው። እና ይሄ ነው በብዛት የሚታየውም እሱ ነው እውነታው ያለው። ምናልባት ሐሰት አይደለም ይሄ ነገር እውነትም ነው። ማንኛውም ሰው ሄዶ ማጥናት ቢፈልግ ይሄ ከበስተጀርባ እንዳለ ይታወቃል። ምንም ጥያቄ ያለው ክፍል አይደለም። ስለዚህ የመንፈሳዊ ዘርፍ ገብቷል ለዚህ ለሚታየው ዓለም ላይ ወይም ለመንግስታዊም ስርዓትን ብለው ለሃይማኖታዊም ስርዓትን ብለው ለማንኛውም ስርዓቶች ግብአት የሚሆነው እሱ ነው። ከሱ የሚመጣው ስርዓት ነው ወደዚህ መጥቶ አገልግሎት የሚሰጠው። ስለዚህ አሁን ዓለማችን ላይ የምናገኛቸው ታላላቅ ሀገራት ከበስተጀርባቸው በኩል ታላላቅ እንድከምንለው ያው ካነሳ ናቸው። ከሶስቱ የመንፈሳዊያን ዘርፎች ክፍሎች ውስጥ የተካተተ ነገር ታገኝባቸዋለ። ቤትም ብትሄድ ቤትም እንግዲህ በስም ክል አለመጥቀስ ፈልጌ ነው እንጂ ያው ሰዎች ይደርሱበት ይችላሉ። ግን ከሌ እንደዚህ እንደዚህ ነው፣ ከሌ በዚህ ዘርፍ ነው፣ ከሌ ብሎ ማለት ይሄ ትንሽ አንዳንዴ እንትን ይሆናል። በጥበብ ስትሄድ ዝም ብለህ ጥቅል ነገር ማውራት ይቀላል፣ ዝም ብለህ እንትኖቹን ከማንሳት በዝርዝር ጉዳዮች እስከ መግባት። ግን ለማንኛውም ግን እንግዲህ ኢትዮጵያ የዓለምን የኃይል ማዕከል ጠቅልላ ትይዛል ለመያዝ ትጥራለች ብለን ስንል እንግዲህ ግዴታ በዚህ በሚታየው ላይ ብቻ አይደለም መሰረቷ የምትጥለው አይደለም፣ በማይታየውም የመንፈሳዊ ዘርፍ ክፍል ላይ ያን የሆነን ስርዓት እሷ በምንድን ነው ልትወጣ የምትችለው ነው ትልቁ ጥያቄ። ኢትዮጵያ ውስጥ ቢነሳው እንግዲህ በደጋግም እንዳነሳ ነው ሶስቱ የመንፈሳዊያን ክፍሎች አሉ አለማችን ላይ የምናውቃቸው። የሰብዳቱ አለ፣ የገጸ ነፍሱ አለ፣ የአማልክቱ አለ፣ ፍጥረታዊ ሰው አራተኛ ሆኖ ይመጣል። እነዚህን ግን አራቱንም ሊበልጣቸው የሚችል ከእነሱ ከፍታ ላይ የሚገኝ ይህ የሰባተኛ ደረጃ ላይ ያለ የጥበብ ሰው የሚባል ኢትዮጵያኖች የጥበብ ሰዎች ናቸው የሚባል የጥበብ ሰው የሚባል በሀሳብ ልዕለ ኃያል የሚባል ሀሳብ ያለው ታላቅ ሀሳብ ያለው ፍጥረታትን ወይም ደግሞ ያ ህይወት የምትለው ክፍል በሱ ስር ያለው የምትለው ያ ፍጹም ለብቻው ነጥሎ የመጣው ያ የሚገኝበት ያ ሀሳብ የሚገኝባት ሀገር ነች ኢትዮጵያ ነው ትልቁ ጥያቄ ያለው። ያ በሚሆንበት ሰዓት እታች ላሉት አስቸጋሪ የሆነ ነገር ይገጥማቸዋል። ምንድን ነው እሱ? እንዴ ነው አባት ካለ ቤት ውስጥ ልጆች እንደ ልባቸው አይበጠብጡም አይደል? እና አባትየው ከቤት ቢወጣ ደስ ይላቸዋል። ለምን? ጠረጴዛው ላይ ሞቶ ለመዝለል ወይም እርስ በርስም ለመደባደብ ክፍለም ለመደባደብ ብቻ የሆነ ነገር ለማድረግ አባታቸው ከቤት ቢወጣ ደስታውን አይችሉትም። አባታቸው ዝም ቢልላ ያለ ጊዜ ለእነሱ ምንድን ነው አለም ነው አይደል? ከቤት መውጣት ማለት ዝም ማለት ማለት ብለህ ልትወስዱ ትችላለች። ችግር የለውም ግድ ቤት መውጣት ማለት ትቶ መውጣት አይደለም። አባታቸው ዝም ያለለት ለልጆቹ ትልቅ ደስታ ነው። ስለዚህ እነዚህ ልጆች ምንድን ነው የሚያስቡት ብለህ ብትስብ አባታቸው ሁል ጊዜ ዝም ብሎ ቢቆይ ደስታውን አይችሉትም አይደል? ዝም እንዲል። ለዚህ ነው ኢትዮጵያው በዓለም አቀፍ ደረጃ ላይ ብትመጣ እንግዲህ የፈለግከውን ብታወራ ማለት ነው። እና ኢትዮጵያ እነንትና ሀገር ወዳጆቿ ናቸው ብለህ ልታነሳለት የምትችለው ሀገር ላታገኝ ትችላለህ። ኢትዮጵያ ውስጥ በጣም አስቸጋሪ ነው። ኢትዮጵያ ለምንድን ነው ሁሉም ግን እንደዚህ ህብረት የሚሰሩት እንደው ለእሷ ውድቀት ለእሷ እንትን ለምንድን ነው የሚያስቡት ብለህ ስትል ይሄ ነው ጥያቄው። ገባ? የኃይል ማዕከልን ለመያዝ እሷ ከተነሳች የኃይል ማዕከል ለመያዝ ያላቸው እድል አደገ ቀላል እንትን አይደለም፣ ውጤታማ አይደለም። ስለዚህ እነሱ የፈለጉትን ለማድረግ የሚችሉት የነዚያን የኃይል ማዕከል እነሱ ሲይዙት ነው። ከታች ያለው ሲይዘው ነው። እንዴት ነው? አለቃው ከሌለ ሰራተኞች እንደ ልባቸው ነው አይደል የሚሆኑት? ለወሬውም፣ ለጨዋታውም፣ ለምኑም ወይም ደግሞ ለመዝበሩም በለው በቃ እዛ ውስጥ ያለውንም ለመዝበርም ምንም የሆነ ነገርም ለመፍጠርም ይመቻቸዋል። ግን አለቃና አዛዥ ካለ ግን ያ ያስቸግራል። ስለዚህ ኢትዮጵያ በዚህ ሀሳብ ውስጥ እንዳትመጣ የመፈለግ ስሜት አለ። ያ እንዴት ነው አይላላት እንዳትመጣ የመፈለግ ያ ደግሞ እንዳትመጣ ለማድረግ ደግሞ የሚቻለው ነገር ምንድን ነው? ኢትዮጵያ በተለያዩ ነገሮች ውስጥ እንድትያዝ አይደል? በተለያየ በትንንሽ በምትላቸው ሀሳቦች ተይዛ እዚሁ ውስጥ ስታደርግ እንድትኖር አይነት መጥመድ፣ እዚሁ በቃ በሆነ ሀሳብ መጥመድ። አንዱን ጨረስኩ ትል አንዱን እንዴ ቀዳዳ ያበዙላታል። በዚህ በኩል ሌላ ቀዳዳ፣ በዛ እሱን ሽንኩር ስደፍን ደግሞ በዛ ሌላ ቀዳዳ ደግሞ ያንን ስንሽደፍን፣ በዚህ ሂደት ጊዜ ይሄዳል። እነሱ ዋናው አላማቸው ጊዜው መሄዱ ነው። ጊዜው ግን ያ እንደዛ አይነት ሀሳቦች ይታያሉ። ግን ይሄም ቢሆን ግን እውነት ነው እና አይሎ መምጣቱ አይቀርም አይደል? ምንም ጥያቄ የለውም። ለዚህ ነው ቅድም መሰረታዊ ጉዳይ ያነሳሁት። እና እንግዲህ ስርዓት ከዛ ነው እንግዲህ እየወሰዱ ዓለም አቀፍ መስመር ሁሉ ይህን የሚሰራው። ለዚህ ኢትዮጵያ በመንፈሳዊ ዘርፍ በኩል ላይ የበላይነቱን ለመያዝ ወይም ደግሞ የኢትዮጵያ ችግሩ የሚፈቱ በመንፈሳዊ ነው ስንል ኢትዮጵያ ያላትን የሀሳብ ከበስተጀርባ በኩል ያሉትን መያዝ ከቻለች በቀላሉ መሻገር ትችላለች የሚለው እውነተኛ ሀሳብ ነው ያለው። ምክንያቱም ዓለም አቀፍ መስመሩን በሱ ስለመጣ ነው፣ ሌላ ሀሳብ የለም። ስለዚህ ወደ ገጸ ነፍሱ ዝርዝር ስርዓት እንምጣና እያንዳንዳቸውን ስርዓታቸውን እንመልከት። እንግዲህ የገጸ ነፍሱ ላይ ስንመጣ የገጸ ነፍስ በአብዛኛው የሚያካሄዳቸው የስርዓት ዘርፎቹ ላይ የእንትንን ነው ብለናል። ይሄ የመሳል ነው ብለናል። በነፍስ ላይ መሳል
ክፍል ለሚያራምደው ይላል። ለምሳሌ ገጸ ነፍስ በባህሪው በነፍስ ላይ ለተማሪ ሌላ ሐሳብ ስነ መንፈስ እንደባለና መንፈስን የማስቀመጥ ጉዳይ ሆኖ አራት አይነት እንዳሉ ምናምን ሁሉ አስቀምጠን ነበር አይደል? አይነታቸውን ራሱ ዝርያቸው ምን ምን እንደሚመስል አራቱን የነኚ ስርዓቶቻቸው ሲል ስርዓት ማለት እነሱ የሚኖሩበት ያነኗር ስርዓትና ሌላው ላይ ተፈጻሚ እንዲሆን የሚፈልጉበት ስርዓት እንዴ እነሱ የሚኖሩበት ነው። ግን እነሱ ብቻ አይደሉም እዚህ ዓለም ላይ ያሉት አይደል? ዋናው አላማ ምንድነው? የኃይል ማዕከል ለመያዝ አይደል? እና ኃይልን ለማዕከል ለመያዝ ሲፈልጉ የሚያከናውኑት አካሄድ ስርዓታቸው ምንድነው ነው ጥያቄው። ገባ? ምን ለማድረግ ነው የሚፈልጉት? ምክንያቱም ሌላው ለምሳሌ አሁን ፍጥረታዊውን ሰው ስትወስደው ከሱ ጀርባ ምንም የለም አይደል? ነፍስ አለ፣ መንፈስ የለም አይደል? ይሄ ሐሳቡ የለም ለማለት ነው። መንፈስ የለም ሐሳብ፣ ምክንያቱም እሱ እዚሁ ምድር ላይ ነበር ነው። ስለዚህ እሱ ላይ ያንን ሐሳባቸውን ይጨምሩበታል። ሲጨምሩበት ምን ይሆናል? የነሱን ሐሳብ ማራመድ ይጀምራል አይደል? እንደነሱ ነው የሚኖርላቸው። ቅድ ባለፈው እንዳልኩ አሁን ለምሳሌ እኔና አብይን ጋር እኔ ባንተ የሆነ ነገር ነግሬ አንተ አብይን እንድትጠላው ካደረግኩኝ እንደው በተዘዋዋሪ መንገድ ባንተ ውስጥ እኔ መጣሁ አይደል ዞሬ እና ያንተን ሐሳብ አብይ እኮ አጥታ አንተን ምንም አላረገህም አይደል እኔን አደረገኝ ብዬ እንደዛ እንደ ማለት አይነት ነገር ሐሳብ ነው እና በተዘዋዋሪ መንገድ ገብተው እንዴት ነው እንትናቸውን ሐሳባቸውን በሌላ የነሱን ሐሳብ ሌላው እንዲያከናውንላቸው ይማረግ የለም ነው። ኢትዮጵያ ውስጥ አሁን ምን ያያቸው ችግሮችም የዛ ውጤቶች ናቸው በነገራችን ላይ እንደዛ አይነት ሐሳብ ስለሚሰሩበት ማለት ነውና ሐሳብ የሌለው ሰው ከተገኘ ምንድነው ቀፎ ንብ ካልገባ ሸረሪት ትገባበታለች ቢያንስ ማለት ነው። ዝም ብለህ ካስቀመጥከው ማለት ነው። ስለ ሐሳብ ከሌለ የራስህ የምትለው ሐሳብ ከሌለ የሌሎች ሐሳብ ያጠምዳል ግዴታ ነው አይቀርልህም። መካተም ክፍት ቤት ነው አይዘ ይሄድ ካለው ክፍት ቤት ይዘ ከሄድ ሰው ይገባበታል ማለት ሐሳብ ይገባበታል በአይምሮ ውስጥ። የራስ ሐሳብ ግን ያለ ሰውንክ ግን ምንም ሊገባበት አይች። ስለዚህ ገጸ ነፍሱ ሰብዳአቱ ላይ ሌላ ሐሳብ ለመጫን አይች አይፈልግም። ገጸ ሐብ እንትኑም ገጸ ሰብዳአቱም ደግሞ አማልክቱ ላይ ወይም አማልክቱ እንትኑ ላይ ለመጫን ሶስቱ አይፈልጉም። ለምን? የራሳቸው ሐሳብ አላቸው እነሱ። ወይም ማከለ ሰብ ላይም ሊጭንበት አይችልም። ያ ማከለ ሰብ ደግሞ በጣም ትንሽ ከፍ ይላል። ስለዚህ የትኛው ላይ ነው የሚጭንበት ብለካል? ከፍጥረታዊ ላይ ነው ማለት ነው። ትልቁ ሚና የሚጫወተው ማለት ነው። ደግሞ የዓለማችን ህዝብ ደግሞ 75% ፍጥረታዊ ነው ታውቃለህ። ይሄ ደግሞ በጣም አደገኛ ነገር ነው ያለው ማለት ነው። ስለዚህ የዓለምን የኃይል ማዕከል ይዘህ የሆነ ነገር ለማምጣት ያንን ነው የሚገለገሉት። ያንን ለመገልገል ስርዓት ይኖራል አይደል? ምን አይነት ዘዴ ነው የሚገለገሉት ነው ጥያቄው። ስለዚህ ይሄንን ለማብራራት እንዲያመች በንግርቱ ልጀምረው። ንግርት ስላለው ይሄም ራሱ ዘረድ ብሎ ራሱ የራሱ ንግርቱ ይስላሉ በንግርቱ መጀመር ስለሚያስፈልግ ነውና እንትኑ እንግዲህ ይሄ ገጸ ነፍሱ ብዙ ጊዜ አሁን እንደምናውቀው ውሃ ዳር አካባቢ ነው አይደል? ወንዝ ላይ ነው በነገራችን ላይ ያለፈው የተቀመጠው ውሃ ነበር ያልኩት መሰለኝ፣ ግን የሚንቀሳቀስ ውሃ ነው። ወንዝ ነው የሚሆነው ወንዝ ላይ ነው። እና ግን ለማንኛውም ግን ውሃ ዳር አካባቢ ነው ግዜ ብዙ ጊዜ የሚገኘው። እና እዛ ውሃ አካባቢ ላይ ሲዞር አንድ ሰው አሳ ሲያወጣ አየው። እና መንጠቆ ታውቃለህ ያሳሚያሽ መንጠቆ ጫፏ እንደ እንትን ነገር የምትፈስድ ሽቦ ነገር ያላት እሷ ላይ ዳቦም ይሄ ትልም ነገር ምናምን ያደርግና ውሃ ውስጥ እንዲህ ያንቀሰቅስና አሳውን ሲያወጣው ይዋል። ከዛ ይመጣና ልክ እንደ ሰው ሆኖ ነው እንግዲህ ይመጣና ምን እየሰራ ነው ምናምን ይለዋል። ሲለው አይ አሳ እያወጣ ነው ምናምን አለው። ከዛ እንዴት ነው የምታወጣቸው አለው። ለእነሱ የሚበሉት ነገር ሰጣቸዋለሁ አለው። ወይም ትሉንም ዳቦውንም ብቻ የሆን ነገር ሰጣቸዋለሁ፣ ያንን ለመብላት ሲመጡ አወጣቸዋለሁ አለ። ሲለው በጣም የገረመው ነገር ምንድን ነው? እንዲህ የምታወጣቸው እኮ እነሱ የሚኖሩት ባህር ውስጥ ነው። ከባህር ውስጥ ወደማይኖሩበት ሌላ ወደ ሌላ አኗኗር ዘይቤ ማለት እኮ ወደ ምድር ነው የምታመጣቸው እኮ። እቺማ ጥሩ ዘዴ ነቻል። ከዛ በኋላ ይህንን ይዞ ያው ባለፈው እንዳነሳሁት ከአንዲት ልጅ ዘንድ ይሄዳል ይላል። እና የቤት ልጅ ነች፣ ከቤት አትወጣም። በባህሏ በቤተሰቦቿ ስር ያደገች እንዴት ነው የሀገሯን የራሷን ባህል ያለንን ስርዓት ይዘህ አድገ ትልቅ ስትሆን ተድረ ቤተሰብ ዝር ወይም ስራም ትማረም ከሆነ ተምራ ለወግ ማዕረግ ከበቃች በኋላ ትዳር ይዛ ቤተሰቦቿን አኩርታ ምና ምትለው አለን እንዲቀጥ ያለው ስርዓት ይዘህ ይህ እንግዲህ የራሷ አኗኗር ዘይቤ ነው። መልካም የምንለው አኗኗር ዘይቤ አለን። ከዚህ ውስጥ እሷን እንዴት እንደሚያስወጣት ያሳያል። እና ቀስ እያለ እያለማመዳት የሆነ ነገር እያደረገላት ከቤተሰቦቿ ከሚያደርጓት የሆነ ነገር እየጨምሩ እያደረገ ገንዘብ እየሰጣ ከጓደኞቿ የተለየች እንድትሆን በማድረግ ይዟት የሚውለው ቦታ የማይሆን ቦታ ይዟት እየዋለ ምናምን እያለ ከዛ ባህል ከዛ አኗኗር አስወጣ ትምህርቷንም ትታ ምናምንም ብላ ነገሩን ሁሉ ጥላው ይህን ባህሏን አኗኗሯን ጥላ እንደወጣች ያሳያል። ስለዚህ ይሄ ገጸ ነፍስ ዘርፍ በባህሪው ምንድን ነው የሚያደርገው ማለት ነው። አሁን ወደ ስርዓቱ እንድንመጣ ነው እንግዲህ እና በባህሪው ምንድን ነው የሚያደርገው ማለት ነው። የአንድን ማህበረሰብ ወይም የአንድን ህዝብ ወይም የአንድን ግለሰብ
ወይንም ያንድን ሀገር ያንኗር ዘይቤ ነው የሚቀይረው። እንትኑ ፕላን የሚያደርገው በዚህ አይነት መንገድ ቀድሞ የነበረህን አንተነትህን፣ ቀድሞ የነበረህን መሰረትህን፣ ቀድሞ የነበረህን ባህልህን፣ አንተነትህን፣ ቀድሞ የነበሩ ሴቶች አሉ አይደል? እነኛን ሴቶች በሌላ ሴት የመተካት ነው ሳቢው። ይህንን በሚያደርግበት ሰዓት እነኛ እሱ የሚፈልጋቸው ናቸው ደግሞ እነዛኞቹ ወቅ እሱ የሚፈልገውን ነው የሚያደርገው። ለምሳሌ አሁን በአሳው እንኳን ብንወስድ አሳው ውሃ ውስጥ ነው፣ ባህር ውስጥ ነው አይደል የሚኖረው። ከዛ መጀመሪያ ዳቦ ትበትንለታለ፣ ይሰበሰባል፣ የሆነ ጥራጥሬ ትበትነን ይመጣል። ከዛ በሌላ ጊዜ ላይ ይለምዳል ማለት ነው። ከዛ ከባህር መብላቱን ከባህር ራሱ በራሱ መኖሩን ፈልጎ መብላትም በራሱ መኖሩን ሁሉ ያቆማል ማለት ይሆናል። ያቆምና ጠባቂ ይሆናል። ጠባቂ ማድረግ ከዛ ጠባቂ ከሆነ በኋላ እሱን አንተ ነው በቃ የምጠብቀው፣ አንተ ነው የሚጠብቅ ማለት ነው። አንተ የሆነች ዳቦ ይዘህ በመጣ ቁጥር ይሻማል የአንተን ዳቦ ለመብላት ማለት ነው። ግን ተፈጥሮ አንተ ዳቦ እንድትሰጠው አይደለም አይደለ የመጣ የነበረው። ግን እሱ አሁን ያቺን ዳቦ ይጠብቃል ማለት። ስለዚህ ሰብስቦ ይዞ ተወስዶ የት ያስቀምጠዋል? የእሱ ገንዳ ውስጥ፣ የእሱ ቤት። እሱ ቤት ውስጥ እንደዚህ እንግዳ ሲመጣ እንዲታይ አሳ ወጣ ገባ እያለ እዛው በውሃ ውስጥ እንዲሽከረከር ምናምን። በማን ፍላጎት ነው ማለት ነው ይህ አሳ የሚኖረው? በዚህኛው ሰውዬ ሀሳብ ማለት ነው። ስለዚህ ገጸ ነፍስ በባህሪው የሚያደርጋቸው ስርዓቶች እነዚህ ናቸው። በሌሎቹ ውስጥ ያኗኗር ዜ ባህላቸውን ይለዋል። ባህል ውስጡ አንድ ባህል የምትለው ውስጥ አራት አምስት መሰረታዊ ጉዳዮች አሉበት። ምንድን ነው? ቋንቋ አለ፣ አንድ እምነቱ አለ፣ ወግ አለ፣ ስርዓት አለ፣ ህግ አለ፣ እምነት አለ። ህግና ስርዓትን እንደ አንድ ወስደ ነው አምስት ይሆናል። ህግ እምነቱ አለ። ስለዚህ አምስት መሰረታዊ የምትላቸው ሀሳቦች እዛ ውስጥ አሉ። እነዚህ ነው የሚቀይራቸው። ቀድሞ የነበረውን እምነቱን፣ በሰው ላይ ያለውን እምነቱን፣ በሰው ላይ ለሰው ልጅ የነበረውን እምነት ሀሳብ፣ ቋንቋውን። ቋንቋው ሲባል ይሄ የሚናገረውን አንደበቱን ማለት አይደለም። ይህ ምንድን ይሄ መግባባቱን ነው። መግባባቱን የመግባቢያ ምንድን ነው? ከሰዎች ጋር ቀድሞ የነበረው እንዴት ነው ቋንቋው ሲለው ምንድን ነው? ቋንቋ ተቀይሯል፣ አንተ ዛሬ ምን ሆነ ነው ይላል። ቋንቋ ግን ትክክል አይደለም ሲል፣ ያ ቋንቋ የምትናገረው ቋንቋ ተቀይሯል ማለቱ አይደለም። ያ ድሮ የነበረ እሴትህን ማንጸባርቃል አይደለም። እንዴት ነው ይሄ አሁን አንዳንድ ጊዜ እንደው ምንድን ይሄ ጋጠወጥ ምሴ ምንትለው አይነት ቋንቋ አይደል ይናገርበት ሲልብህ፣ ያ እንዴ ከእሱ አጠብቅም አይደል? አንድ አሁን ትልቅ ያከበርከው ሰው ይህ ዝም ብሎ እንደው መረን የሆነ ነገር ቢናገር ትደነግጣለህ አይደል? እና ምክንያቱም ሰውየው እንደዛ አይደለም። እና ይህ ቋንቋው ተቀየረ ምን ሆኖ ነው ትላለህ። ቋንቋውን መለወጥ መቀየር አይነት ማለት ነው። ባህሉን፣ አኗኗሩን፣ እምነቱን። እምነት ሲባል የሃይማኖቱ ማለት አይደለም። ስለ ሰው ልጆች ያለው እምነት፣ ስለ ተፈጥሮ ያለው እምነት፣ ስለ ሀገሩ ያለው እምነት፣ ስለ ሌሎች ነገሮች ያሉትን እምነቶች መቀየር ማለት ነው። እነኝን ይቀይራቸዋል። ሲቀይረው ሌላ ሰው ነው የሰው የሚሆነው። ወቅ ሌላ እንትን ነው የሚሆነው። ምን በጣም አደገኛው ነገር ደግሞ ተመልሶ ወደ ባህሩ እንዴት ይመለሳል ይላል። አሁን ያቺ ልጅ እንግዲህ ከዛ ሁሉ ካረጋ ትምህርቷን ትታ በባህሏ ወጥታ ሌላ አኗኗር ውስጥ ከገባች ወደ ጊዜ በሱሱ በምኑ ተይዛ በዛ ውስጥ ባለች እንዴት ተመልሳ ድሮ ወደ ነበረበች እሷነቷ እንዴት ትመለሳለች? በጣም ከባድ እኮ ነው። ልክ እንደዚህ ነው የሚያደርገው። ገጸ ነፍስ በባህሪው ይሄ ነው ባህሪያቶቹ። እና የገጸ ነፍስ ስርዓት ሰዎችን፣ አገርን፣ ማህበረሰብን ከበታች ያሉትን በቃ ከበታች ያሉት ምን ሁሉንም ማለት ነው። ሃይማኖትንም ብትለው፣ ሀገርንም ብትለው፣ ማህበረሰብንም ብትለው፣ ቤተሰብንም ብትለው፣ ግለሰብንም ብትለው፣ እነኚህ ከበታችሁ ያሉትን በሙሉ ቀድሞ ከነበራቸው አኗኗር፣ ባህላቸው፣ እነሱነታቸው፣ ማንነታቸው አውጥቶ ሌላ አዲስ የሆነ ነገር መስጠት። እንደዛ በሚሆኑበት ሰዓት ሙሉ ለሙሉ ሌላ ሰው ነው ያሰው። ስለዚህ ማንን ነው የሚያራምደው ካል የእሱን ሀሳብ ነው የሚያራምድለት ማለት እሱ ነው ማለት ነው የሚመራው። ቅድም እንዳልኩ ነው። አሁን እኔ ለአንተ ነግሬ አብይን ከጠላኸው እንዴ ማን የነገረ እኔ እኮ የነገርኩ አይደል? ስለዚህ አንተ ራስን እየኖርክ አይደለም ማለት ነው። እኔ ለእኔ ነው የምትኖርልኝ፣ በእኔ ሀሳብ ስር ነው የምትኖረው ማለት ነው። ምን አረገህ እሱ አንተን? እሱ እኮ ምንም አላረገም። ገና ለገና እኔ ነግሬ እኮ ነው እኔ ነገርኩን ይዘ ነው እንጂ አንተ እኮ በቀጥታ አንተን ምንም አላረገም። ያ ልክ እንደዚህ እንድታስብ የማድረግ አይነት ነገር ውስጥ ነው የሚገባው። እና በጣም ኃይለኛ ነው እንግዲህ ገጸ ነፍስ ስርዓቶች ይህንን የሚመስል ስርዓት ነው የሚያከናውነው ተብሎ ይታሰባል። የሰብዳቱ ወደ ሰብዳቱ ሊድ ወይስ አብይ የሚጨምረው ካልሽ፣ እዚህ ሀሳቦች ላይ ስታነሳ ቀጥታ ወደ ስርዓቱ ከመሄዴ በፊት ባለፈው ያነሳቸው ንግርቶች ያላቸው ጠቀሜታ በጣም ትልቅ ነው። ምክንያቱም አሁን አንተ ያልካቸውን እንዲህ አይነት ስርዓቶች የመጡት ከዛ ከንግርቶች ውስጥ ያሉ አካሄዶችን ተከትሎ በመምጣት ውስጥ የመጡ ናቸው። ስለዚህ ምናልባት ባለፈው ያነሳ ነው ንግርት ስለ ዓለም ያለንን እይታ ይቀይራል አይደለ? ያሁን ያልከው አስተያየት ምክንያቱም እኛ በሚታየው ዓለም እንደምንኖር ነበር የምናስበው አይደለ? ዓለማት ግን ሌሎች ስፍራዎች አሉ የሚል ነገር አስቀምጦ ነበር።
ስለዚህ የምን سنንቀሳቀስ በሙሉ ውስጥ እንድንንቀሳቀስ ሐሳብ ይሰጠናል። በሰለጠኑት ዓለሞች ውስጥ እንዲህ አይነት ንግርቶች ሲኖሩ ወይም እንዲህ አይነት ሐሳቦች ቢኖሩ ለምሳሌ እነ ፕሌቶ እና አርስቶትል የጻፏቸው እንዲህ አይነት ሐሳቦች ናቸው አይደል? እነዚህ መሰረት አድርገው መሬት ላይ እየፈለጉ ከሰሩላቸው በዛ ውስጥ ሁሉንም ነገር እየቃኙ የመሄድ አይነት ነገር ይኖራል። ስለዚህ ይሄ የንግርቶች ሐሳቤ ውስጥ ሶስት ነገሮች አይቻለሁ። ስለ ዓለም ያለን እይታ፣ ስለ ፍጥረታት ያለን እይታና ስለ ራሳችን ያለንን እይታ ያሉን ንግርቶች በተለያዩት መንፈሳዊ ዘርፍ ወይም በተለያዩት ሐሳባዊ አካሄዶች ውስጥ ስናያቸው የተለያየ አካሄድ እንድንሄድ ያደርጉናል። ስለዚህ እዛ ውስጥ መሄድ ስንጀምር ያ ራሱ ማለት በራሱ የሚቆም ነው አይደል? ስለዚህ ያ ራሱ ስርዓት ሆኖ ይሄዳል የሚለው አይነት ሐሳቦች አሉና ባለፈው ያነሳናቸው ሰፊ የንግርቶቹን ሐሳቦች ለምንኖርበት ወይም ለምናስብበት ወይም ለምናይበት መንገድ ለአስፍቱ ሊያለን ይችላል የሚለውን ሐሳብ ማንሳት ፈልጌ ነው። ከዛ በኋላ ሶስቱን የመንፈሳዊ እንትኖች ተስቀምጣቸው ዓለም ላይ የስፒሪቹዋል የሚባለውን እንትን እንዲተለይቶ ሲቀመጡ አይቻላቅም። ነገር ግን ምን የሚል ሐሳብ ያለ አሁን ያለንን ይባለው ዘመን ሳይንስ ከስፒሪቹዋሊቲ ጋር መገናኘት አለበት የሚለው አካሄዶች ዓለም ላይ በስፋት እየተካሄዱ ነው ያሉት። ለምሳሌ ይሄን በግልጽ ብናየው ለምሳሌ የምዕራባዊ ዓለምና የቻይናን አካሄድ ብናይ አንድ አይነት አይደለም አይደለ? ሁሉም አንድ አይነት ሳይንስ ነው የሚጠቀሙት። ግን ልዩነቱን የፈጠረ ከኋላ ያለ የራሳቸው መንገድ የመከተል መንገድ አለ። እና እንደውም ቻይና እንዴት ምዕራቡን አሸነፈች የሚል የተጻፈ መጽሐፎች ነበርና ምዕራባውያኖቹን የሚሰሩትን ሁሉ ቻይናም ተሳራለች ይላል ብዙ ጊዜ የሚያስቀምጡት። ነገር ግን በጣም በሚገርመው ዋጋ ከነሱ ባነሰ ጊዜ ከነሱ ባነሰ ዋጋ ነው ሰርታ የምታመጣው። ያንኪት እንደምታመጣው ምዕራባውያኖቹ ሊያውቁት አልቻሉም። ስለዚህ በራሳቸው ሐሳብ ስለመጡ በዓለም ላይ የራሳቸውን ሚና ይዘው ያው አፍሪካኖች በሙሉ በዚህ ሐሳብ ውስጥ አይደል አሁን ቻይናና ምዕራባውያኖቹ ያለ ውድድር ነው አይደል እዚህ ላይ ያለው። ስለዚህ ዓለም ላይ ያለውን ፍርሃት አሁን ሰው ቢያስብ ብዙ ጊዜ ታዳጊ ሀገሮች የሚያስቡት ምንድነው ያደጉትን ሀገሮች ይወስዱና ከዛ ውስጥ የትኛው ያዋጣኛል ከማጋ ህብረት ባረክ ከማጋ ብሬ በሰራ ያዋጣኛል በሚለው ፍርሃት ውስጥ ነው የሚሄዱት። ስለዚህ ቅድም ያልካቸው የሐሳብ አካሄዶች ያንን ሪዮት ስትቀበል አንድ ምትማራቸው ትምርቶች በዛሬውት መንገድ ይቃኛሉ አይደለ? ከዛ በነዛ ውስጥ ይሄ ቫልዩ ምን ላቸው ነገሮች አሉ። ዋጋ የምንሰጣቸውና ዋጋ የማንሰጣቸው ነገሮች ይመጣሉ። እዛ ውስጥ በጣም ብዙ ጊዜ ተደጋግሞ የሚነሳው ይሄ ዘመናዊነትን የምናይበት መንገድ ዘመናዊ ለመሆን የራሳችንን እሴቶች ዋጋ በማሳጣት ውስጥ የማየት አካሄድ በጣም ብዙ ጊዜ ይመጣል። ይሄ ኋላ ቀር ነው ጎጂ ነው ባህላዊ ነው የሚሉ አይነት ሐሳቦች ይመጣሉ። ነገር ግን አሁን በተፈጥሮ ወይም በሰው ልጅ ጥናት ውስጥ ከሄድ ኢቭን የኢቮሉሽን መርህ ተከትለን ብናየው ይሄ ሰርቫይቫል ኦፍ ዘ ፊተስት የሚለው የሚመጣው በረጅም ዘመን ውስጥ ራሱን አዳፕት እያደረገ ወይም ራሱን እያዋሃደ የሄደ ስርዓት የበለጠ ቋሚ ነው አይደለ? ስለዚህ አንድ ማህበረሰብ ያለው ባህል ከረጅም ጊዜ ጀምሮ የመጣ ነው። ስለዚህ እሱ ከራሱ አኗኗር ጋር ከራሱ ጋር የበለጠ በብዙ አመታት የመጡ ችግሮችን እንዴት እንደሚፈታቸው አሁንኛ ያላየናቸው ነገሮችን የሚፈታ ነገር ይዞ ነው የመጣው። ነገር ግን አዲሱ ሐሳብ ውስጥ ስንገብተን ያንን ስናመጣ ያኛው ባለን ጊዜ ሊረዳን ይችላል ግን በረጅም ጊዜ ውስጥ ዘልቆ ላይሄድ የሚችልበትን አጋጣሚዎች ይፈጥራል። ስለዚህ ይሄ ዘመናዊነት በመንለው እሳቢዎች ውስጥ ብዙ ጊዜ በመናያቸው እንትኖች ውስጥ የራሳችንን እሴቶች አሳንሰን የማየት ነገር አለ። ነገር ግን እውነተኛ ዘመናዊነት ምንድነው የሚለውን ትርጉም ይሄ በተለይ በራሳቸውን ሐሳብ ይዘው ከሳይንሱና ከዘመናዊነቱ ጋር ተያይዘው የሄዱት አገሮች ላይ ብዙ ጊዜ ጃፓን እንደዚህ ለዚህ ምሳሌ ተደርጋ ተወሰደ። ቻይናዎችም ይሄንን ሐሳብ ይዘውት ይላሉና
ዘመናዊነት ማለት የራስን ባህል በዚህ ዘመን ጥቅም ላይ እንዲውል ማድረግ ነው ብለው ነው እነሱም ይተረጉሙት እንጂ ሌላ አምጥተን ቤታችን ያለውን ዋጋ ቢስ ማድረግ አይደለም። ይህም በመሆኑ እነሱ ባህላቸውን በዚህ ዘመን በሚመች አድርገው ስለሚያመጡት ሁልጊዜ ሰው የሚመቸውን ነገር ይመርጣል አይደለ? እነሱ የሚመች እያደረጉ ፊት ፊት ያስቀምጣሉ። ሳይነግሩህ አንተ እየተቀበልከው ትሄዳለህ። አሁን ያልከው አይነት ነገር ሳታውቀው ተቀይረው ሌላ ነገር ውስጥ እንድትገባ የሚያደርጉ አይነት አካሄዶች አሉ። ስለዚህ አሁን አንተ ባልካቸው ሳቢዎች ሳይሆን መንፈሳዊነት የሚለውን እሳቤ ጠቅላላ በዓለም አቀፍ ደረጃ ያለው እይታ ምንድን ነው? ኖዊንግ አዌርነስ ኢትሰልፍ ይሉታል፣ ወይም የሚያውቀውን የራስህን ክፍልህን ማወቅ ነው ይሉታል። ለምሳሌ ባለፈው ስናነሳ ግለሰብ አለን አይደለ? የግለሰብ ዋናው ነገሩ ምንድን ነው ስንል አንድ ግለሰብ በራሱ ሊያደርገው የሚችለው ነገር አለ አይደለ? ዝም ብለን በጥቅሉ ሊያደርገው የሚችለው ነገር አለ። ምንድን ነው ያ ሊያደርገው የሚችለው ነገር? ያንን እንዴት ነው የሚያውቀው ቢባል በሚታየው ውስጥ አይደለም አይደለ? ወደማይታየው ሄዶ ማየት አለበት። አንድስ ቤተሰብ ምንድን ነው ሊያደርገው የሚችለው ነገር? በጋራ የሚኖርበት ይሄ ቦንዴጅ ኤንድ ኮንቲኒቲ ነው አይደል? ምን ላይ ነው ሊዋሃድና ሊያያዝ የሚችለው? አሁን እዚህ ላይ የተለያዩት መንፈሳዊ ክፍሎች እኮ የሚያዋህዳቸውን መሰረታዊ ነገር ይዛሉ አይደል? ስለዚህ ሌላኛውን ያዋሃደውን ነገር አምጥቼ እኔ ብጠቀመው ላይሆን ይችላል። ምክንያቱም ለሁሉም የየራሱን ሊያዋህደው እንዲቀጥል የሚያደርገው ነገር አለ። ስለዚህ ከሌላው ኮፒ በማድረግ ሳይሆን አንድ ቤተሰብ በራሱ ሊያዋህደው የሚችለው የተሰጠው የእሱ የራሱ የሆነው ነገር ምንድን ነው የሚለው ማወቅ ይጠይቃል። ይህን ለማወቅ ምኑን ውስጥ ነው መሄድ ያለብን? የሌላውን ኮፒ በማድረግ ወይም ከሌላኛው ምርጥ ተሞክሮ በመውሰድ ልናገኘው? ምክንያቱም የእኛ የራሳችን ነው፣ የራሳችን ውስጣችን ያለ ነገር ስለሆነ ያን ራሳችን መፈተሽ ያስፈልጋል። ስለዚህ አሁን ሳይንስ ውስጥም ትምህርቶችም የማህበረሰብ ጥናቶች ውስጥ ከዚህ ጎን ለጎን ከመንፈሳዊ ወይም ይሄ የራሳችንን አዌርነስ የማወቅ ጉዳይ መለማመድ አለብን የሚሉ አካሄዶች አሉና በዚህ አይነት መንገድ ነው ብዙ ጊዜ የሚታየው። ምናልባት አረዘምኩት መሰለኝ። ምንድን ነው እዚህ ውስጥ አንዱ እንደውም ለመሰረታዊ ቢደሰው ነው የስኬት መሰረቱ ምንድን ነው ሲባል ወደ ራስ መመለስ ነው ይላል። የመጀመሪያው እንደሳብ የሚያነሳው እሱ ነው። እንግዲህ ሌሎች ስለ ስኬት የሚያስተምሩ ሰዎች ምን እንደሚሉ አላውቅም፣ ግን እና ስኬት የመጀመሪያው መሰረቱ ወደ ራስ ሀሳብ መመለስ ነው ይላል። እና በሌሎች ሀሳብ ውስጥ ሆነ ስኬታ ማለት ትሆን የማይችልባቸው በጣም በርካታ ችግሮች ይገጥመዋል። አንደኛ ቅድም እንዳልኩ ስኬታማ በሌሎችን ሀሳብ ይዘህ የምትሄድ ከሆነ አንተ አይደለህም አሁን መሪውን ያስከው ወይ ተሳፋሪ ነህ ማለት ነው አንተ። ስለዚህ ያ ሹፌር ወደሚፈልግበት አቅጣጫ ነው ሊወስድ የሚችለው ማለት ነው። አንተ መሪ እና አንተ ያንተ አይደለም ወይም ያንተ ሀሳብ አይደለም። ሁለተኛ ምንም ጊዜም ቢሆን የሌሎችን ሀሳብ ስትወስድ የፈለግከውን ያህል አውቄዋለሁ ብትል አታውቀውም። ከሰጩ በላይ ልታውቅ አትችልም። ምክንያቱም የሰጪው በራሱ የራሱ የሆነ ነገር ያለው ነው። በሌላ አንጻር የሰው ልጅ በዚህ ዓለም ላይ ሲፈጠር ወይም ደግሞ ሲኖር ራሱን ሆኖ እንዲኖር ነው የተፈጠረው እንጂ ሌሎችን እንዲሆን አይደለም። ቅድም ባለፈውም እንዳነሳ ነው የኃይል ማዕከልን የመያዝ ጉዳይ የትምህርታውያኖች ጉዳይ በአጠቃላይ ነው አይደል እንጂ ከሌ ከከሌ የምትለው አይደለም። ያው እያንዳንዱ ትምህርታውያን የኃይል ማዕከልን ለመያዝ ጥረት ያደርጋል የተፈጥሯዊ ባህሪውም ነው እንጂ አንደኛው ከያዘልን ከእሱ ጋር አብረን ሆነን እንዴት ነው እሱ ስር ሄደን የሚሉት አሁን እንደ ገጸ ነብሱ እንደምናም የምንለውን ሀሳብም እንዳለ ሆኖ ግን እንዴት ነው በሌሎቹ ሀሳቦች ውስጥ ወስደህ ገብተህ የምትቀመጥ ከሆነ የአንተን ሳትሆን የምትሆነው እነሱ የሚያገኙትን ውጤት ነው የምትሆነው። በሁለተኛ ደረጃ ላይ ደግሞ ለምሳሌ አሁን አንተ የሆነን አቅጣጫ ታውቀዋለህ። ለምሳሌ እዚህ ቤት ውስጥ የሆነ እቃ ጠፋ ብንል ያንን እቃ ለመፈለግ አንተ እንድትፈልግልኝ ብተውህ ማለት ነው። ስለዚህ በአንተ ሀሳብ ውስጥ ነው የምኖረው ማለት ነው። ጠፋም አገኘሁትም ብትለኝ ከአንተ ጋር ነው መሆኑ፣ አላገኘሁትም ብትለኝ ከአንተ ጋር ነው መሆኑ። ቢያንስ ግን እኔ መፈልግ እችላለሁ፣ አንተ መፈልግ ትችላለህ እኮ ችግር የለውም ነበረ። ስለዚህ እኔም ብፈልግ አንተ የምትፈልግ አንተም የደረስክበት ነገር ይሳ እኔም የደረስኩበት ለእኔም የራሴ የህይወት ልምድም የራሴ ነገር ይኖረኛል። ስለዚህ ብዙ ጊዜ ላይ ስኬት ወደ ራስ ሀሳብ መምጣት ነው። ይሄ ለሰው ብቻ አይደለም የሚነገረው፣ ለሀገርም ጭምር ነው። አንድ ሀገር በራሱ ሀሳብ ላይ ካልቆመች ከሌሎቹ ሀሳብን የምትወስድ ከሆነ አሁን ያልነው ችግር ነው የሚገጥመው። እያንዳንዱ ሀገር ደግሞ ለኢትዮጵያ ሀሳብ ለመስጠት ሲፈልግ ቅድም እንዳልነው በገጸ ነፍስ ነው የሚያስበው። በገጸ ነፍስ ማለት የእሱን ፍላጎት ነው ውስጡ
እርዳታው ስንዴ ውስጥ የሱን ፍላጎት ከቶበት ነው ይዞ ሚልክልህ አንተ እሱም በሚሰጥ ገንዘብ ውስጥ የሱን ፍላጎት ከቶት ነው የሚያመጣል ሚልክልህ እንጂ በምንም መመዘኛ ጻድቅ የምትለው አይነት ዓለም የለም እዚህ ዓለም ላይ ይሄንን መጀመሪያ መግባባት መቻል አለብን አንድ ሀገር ለአንድ ሀገር የሆነ ነገር ሲያደርግ ዝም ብሎ የሚያደርግበት ምንም ምክንያት የለውም ሊያደርግ አይችልም ምክንያቱም ሊያደርግ የፈለገበት ምክንያት የራሱ የሆኑ ነገሮች አሉት ፍላጎቶች አሉ ወይ ነገ ላይ ጥሩ ነው እንድትለውን ፈልጎ ሊሆን ይችላል ወይም ደግሞ ምንም በሌላም አንጻር ዝም ብለን ብትመለከት እኮ አሁን አንድ መንገድ ላይ ስትሄድ ለአንድ ደሃ ሰው የሆነ ሳንቲም አንተ ሰጠህ እንበል ለምንድን የሰጠኸው ብዬ ብጠይቅ አይ ለነፍሴ ብዬ ትላለህ አይደል እንዴ ስለዚህ የሆነ ጉዳይ አለህ ማለት ነው የሰጠህበት ምክንያት ካለ ምንም ምክንያት አልሰጠኸውም ማለት እኮ ነው ለነፍሴ ብዬ ብለሃል ቢያንስ ዝም ብለህ አልሰጠህም ማለት ልክ እንደዛ አንድ ሀገር ደግሞ ለነፍሴ ብዬ መቼስ ሀገር አይልም መቼስ እና ሀገር ስለሆነ ብዬ ነው እና ስለዚህ ለሀገራዊ ጥቅም ነው አይደል ከዛ አብሮ ባየ ስለዚህ የራስ ሀሳብ ላይ ካልቆምክ እነሱ አብረው ይዘው በሚመጡት ነገር አለ ይሄ ገጸ ነፍስ ነገር ደግሞ እስከምናቀው ድረስ እርዳታው ምኑም ቢደረግ ለኛ አስበውልን ምናም ሊመስለን ይችላል ግን አይደለም እንደዛ የራሳቸውን ሐሳብ አላቸው እነሱ እዚች ሀገር ላይ የሚፈልጉት ጉዳይ ይኖራቸዋል በረጅም ርቀት የሚፈልጉት ይላል በቅርብ ርቀት የሚፈልጉት ይኖራል እንግዲህ እነሱ ናቸው ባለቤቶቹ ናቸው ያንን ጉዳይ የሚያውቁት ስለዚህ ለዛ ማስኬጃ እንዲሆንላቸው ነው አይደለ አሁን ያ ልጅ ያቺ ልጅ ከዛ ቤት ሲያስወጣት እኮ የሆነ የሚፈልገው ነገር አለ አይደል መቼስ ቆይ ሜዳ ለጣላትና ሲጉዷል ይው ብሎ አይደለም አይደል የሆነ የራሱ ፍላጎት አለው እኮ የሱን አኗኗር እንድትኖርለት ሲፈልግ እኮ በሱ ውስጥ ነው የምትቃኝለት አይደል የሱን ባህል የሱን አኗኗር ምናምን ማለት ነው ግን ዋናው መሰረታዊ ሐሳብ አሁን አንዳንድ ጊዜ ብዙ ጊዜ የሚነሳው ነገር ማህበረሰብ እንትኑ ትውልዱ ሌላውን እንዴት ነው አሁን ደና ነው መሰለኝ ትንሽ አሁን ላይ ግን የተወሰኑ ጊዜያት በፊት ላይ ባሉት ጊዜ ስታስብ እንትን አምላክ የሆነ ነው እንትን የሆነ የውጭውን እንትን መሆን ጀመረ እንዴት ነው የሀገር ውስጥ ለኢትዮጵያ ስለ ሀገሩ ያለው ነገር ትንሽ ነው ምናምን አሁን ደና እየሆነ ነው ይመስለኛል አንዳንድ ነገሮች ይሄ መገለጡ እየመጣ ነው ማለት ነው እና ወደ ራሴ መምጣት ፍላጎት ይታያል ግን ቀደም ባለው ጊዜ ላይ እንዴት ነው ማንኛውንም ሰው ስትጠይቀው በቃ እንደምንም ሰራርቶ ከዚች ሀገር ሮጦ መውጣት አይነን እንደዚህ ምናምን ብለህ ሌላ ምናምን እንጂ ይሄ እንትኑ የለውም ይሄ ስለ ራሱ ስለ ሀገሩ ስለ ማን ሳይሆን እነኛን በቃ ቀድመው እንደሄዱ እንዴት ነው አለም ቀጥታ መስመር የሚሄድ ይሆንና ቀድመው ይሄዱ አሉ እኛ ከኋላ ይቀረናል ምናምን ብለን እንዴት ነው ቀጥ ያለ አንድ መስመር የሚሄድ አይነት የማሰብ ቀድማውን አብይ እንዳልከው የመንፈሳዊ ዘርፍ በቃ ቀጥ ብሎ የመጣ እንደመምሰልም ሰላም አለክት እንዳለ አለም ላይ ይታወቃል እኮ የገጸ ነፍሱ እንዳለ ይታወቃል ሰብዳቱ እንዳለ ይታወቃል እኮ አለ ዝር እንትኖቻቸውም ይታወቃል ግን ቀጥ ብሎ ይሄደ እንደመምሰል በአንድ እንትን ውስጥ መስመር ውስጥ ያሉ እና ይሄ የእድገት ደረጃ ያመጣቸው ነው ብሎ ማሰብ እንደዛ ሲሆን አንተ ወደ ኋላ ይቀርህ አድርገህ ማሰብ ግን የራስ የሆነ ነገር እንዳለ እንደዛ አይደለም ይሄ ፊት ኋላ ምናምን ይባል የለም አንድም ባህል ከሌላ ባህል አይበልጥም አያንስም ይሄ ምንም እርግጠኛ ነው በቃ ምንም ይሄ የሚያሻማ ነው ያንተ አኗኗር ዘይቤ ማለት ያንተ ነው ከተፈጥሮ ውስጥ አንተ ነው የምትኖረው ስለዚህ ሌሎች የሚኖሩት ኑሮ የእነሱ ሊሆን ይችላል አንተ የምትኖረው ኑሮ የራስ ሊሆን ይችላል ቅድም አብይ እንዳለው ያንን ዘመናዊ ማድረግ ማለት በወቅቱ የሚጠይቀውን ወደሚጠይቀው ዘመኑ ወደሚጠይቀው ያንን የራስህን ባህል ማምጣት የራስህ ፋንታ ነው እንጂ የራስህን እዛ አራክፈህ ጥለህ ሄደህ እዛ ጋር ብትቀላቀል አንተ አይደለህም እዛ አሁን ያለው ስለዚህ ወደ ስኬት ለመምጣት ሀገርን ወደ ታላቅ ደረጃ ለመምጣት አይቻልም ይሄ በጣም የሚከብድ ሀሳብ ይሆናል ስለዚህ ወደ ራስ ሀሳብን መምጣት የሚያክል ታላቅ ነገር የለም ለምን ካልን ዓለም አቀፍ መስመሩ ገጸ ነፍስን የሚያክል አካሄድ መስመር ወይም ስርዓት አለ እዛ ውስጥ ስለዚህ በሰው ሀሳብ ውስጥ ኖራለው ካል ለሌላ አገልጋይ ነው ይገለገሉብናል ለነሱ ፍላጎት አስፈጻሚ ነው የምንሆነው ይመስለናል ለኛ ምክንያቱም በወቅቱ ያቺ ልጅ ከቤት ስትወጣ እኮ ከሌላው የተሻለ ስለሆነች ኑሮዋ ምናምን ስለተሻሻለ ምናምን እንደዛ ነው ይመስላል በረጅም ርቀት ግን ከትውልድ ወይም ከማህበረሰቧ ተነጥላ እንደምትወጣና መቀላቀል እንደሚያቅጣት ግን አትገምትም አየህ እሷ ላይ የሚመጣው ያው በኋላ ተስፋ መቁረጡ ራስን መጥላቱ ምናምን እንዴ ነው ከዛ ማህበረሰብ ጋር እንደገና መልሰ ለመዋሃድ መቸገሩ አለ እንደዛ ሁሉ ይመጣል በኋላ ላይ እነኚህን አታያቸው መጀመሪያ እሷ ግን በወቅቱ ግን ያው ከሌሎቹ በልጣ መታያቷ እሷ ገንዘብ ስላላት እንደፈለገች ስለሆነች እንደዚህ ምናምን ልታስበው ትችላለች አየህ ስለዚህ ልክ እንደዛው እያንዳንዱ ማህበረሰብ ወይም እያንዳንዱ ኢትዮጵያውያኖች የበለጠ ኢትዮጵያውያኖቹም በዚህ ነገር ላይ መንቃት ያለ እንትን ማለት መገለጥ ውስጥ መንቃት ሲባል ምንድን ነው መንገለጥ ውስጥ መግባት ይጠይቃል ምንድን ነው ራሳችንን መሆን ነው ከዜሮ ምን ጀምር ከባዶ ምን ጀምር ችግር የለውም እኮ ራስን ሆነ የምትሆነውን ትሆናለህ እኮ ጊዜ ነው የሚወስደው እኮ ምንም ችግር የለውም ስለዚህ ወደ ራስ መምጣት ካለበለዛ እንዳልነው መንፈሳዊ ዘርፍ ከጀርባ በኩል ገጸ ነፍስ ስርዓት አለው እሱ ምንድን ነው የሚጠቅምህን ይሰጥሃል የሚሰጥህ ግን ከቤትህ ሊያስወጣ ነው በጣም ይፈልግሃል የሚፈልግህ ከቤትህ እስክትወጣለህ ድረስ ነው ከወጣህለት ወደ ዞር ብሎ አያይህም ይጠራሃል
የሚፈልግ በሰንሰለት አንገት ላይ አስሮ ቤቱን እስከ ያስለምድ ድረስ ነው። ቤቱን እስከ አምሳ ቤት ያስለምድከው ውሻ ከቤት አይወጣም። ግን ኮንሰስ ሌሎች አራዊቶች እኮ በየጫካው ይኖሩ ነው አይደል? እንሱስ መኖር አይችልም ነበር እንዴ? ይችል ነበር እኮ አይደል እንዴ? አይደል ይችል ነበር አይደል? መርጦ ነው የቤት የሆነው በልኝ። በቃ አይምሮውን አሰሩታ ታ የሰው ልጅ አሰረው። በቃ አሰረው አስቀረው እኮ ይኸው አስቀርቶት አርጅቶ ምንም ብሎም እየተደበደበም ምንም ያለ ዝም ብሎ ይቀራል። ለምን አይምሮን አሰረዋ? ይሄ ገጸ ነፍስ እኮ ችግሩ መስል በረጅም ርቀት መስጠቱን ብቻ አይደለም ማየት ያለ አይምሮህንም ነው። አኗኗር ዘይቤህን እኮ አለው አንተነትህን እኮ ነው የሚያስወጣ። ስለዚህ በራስ መቆም ያቅታል። በቃ አትችልም። የሆነ ሰዓት እኮ እኔ ሲወጣ ለአንድ ሰው እኮ ጠዋት ጠዋት ላይ ሆነ 10 ብር ወይ 20 ብር ዝም ብዬ ብሰጠው ከተወሰነ ጊዜ በኋላ እኮ ይሄ ልጅ ስራ አይሰራም። የኔም ብር ብቻ ነው ቁጭ ብሎ የሚጠብቀው። ከዛ እኔ ብተወው እንኳን አይሰራም። ይገርም ነገር በቃ አይሰራም። ሼ ላይልህ ይችላል። በቃ ያችኑ ነው የሚጠብቀው ማለት እዛችሁ ውስጥ ብቻ ነው የሚቀረው ማለት በራሱ ለመቆም ያለው ነገር ሊጠፋበት ይችላል ማለት። ስለዚህ ስኬት መሰረት በራስ የመቆም ነው። ሌላ ሊያደርግልህ ይችላል። የፈለግ አድርግ ማለታችን አይደለም። ያድርግልህ ግን እንዴት ነው ምንድን ነው ይሄ እንደው በእንትን ውስጥ ያልታጠረ እንዴት ነው ሰው ልጅ ምንድን ነው ይለዋል እንትን ውሃ ካለው እንስሳት ካለው መሬት ካለው እና እጽዋት ካለው በራሱ መቆም ይችላል ይላል። እነዚህ አሁን አንተ እንደው እነዚህ አራት ነገሮች ቢኖሩና አሁን የሆነች ጉዳይ መጥቶ እንደው ኢኮኖሚ ቢቆም አንተ እነዚህ አራት ነገሮች ካሉ ምን ምትሆን ይመስላል? እጽዋት አለ ልጆችን ታበላለ አይደል? እንስሳት አለ ልጆችን የሆነ ቦታ መሄድ ብትፈልግ በፈረሱም በምኑም በምኑም ትሄዳለ አይደል? እንስሳቱ አለ፣ ውሃ አለ ምትጠጣዋለ፣ አትክልትን ጠጥጠብታለ አይደል? መሬት አለ ትተክልበታለ ማለት አይደል? እና ምን ትፈልጋለ ታዲያ ከዚህ በላይ? አዲ ሰርቫይቭ እኮ ታደርጋ ምን ትሆናለ ታዲያ? ምን ትሆናለ? ምንም እኮ አትሆንም። ምን ትሆናለ? ምንም እኮ አትሆንም። ስለዚህ ለምን በቃ ኤክስፖርቱ ቀረ ኢምፖርቱ ቀረ ምኑ ቀረ ምንም ቢም ችግር አንተ ምን ትሆናለህ? ምንም እኮ አትሆንም። እነኚህ ነገሮች እጅ ላይ አሉ ምን ትሆናለህ? አንተ መኖር ትችላለህ፣ ግን እነኚህ እጅ ላይ ከሌሉ ግን ግዴታ ነው አይቀርልህም። አየህ፣ እነዚህ እንደ መሰረት ለሰው ልጅ ፍጥረታት የተሰጡ ተብለው የሚባሉት እነዚህ ለፍጥረት የተሰጡት ናቸው። በቃ ለሰው ልጆች የተሰጡ ናቸው። ስለዚህ ሰው ልጅ እነዚህ መሰረቶች ካሉት፣ ለምሳሌ ቅድም ላልኩ ውሻውን ወጥቼ አሁን ልኑር ብሎ ቢል ጫካ ውስጥ እነዚህ ነገሮች ተሟልተውለት አሉለት። ጫካው አለ፣ የሚበላው አድኖ የሚበላው ነገር አለ፣ የሚጠጣው ውሃ አለ፣ ወንዙ ምናምን አለ፣ ጫካው መሬቱ ደግሞ እዛ ውስጥ አለለት። አያ ስለዚህ ምንም ራሱን ከልሎ የሚያድርበት ውሽ ጉርጓዱ ምናምኑ አለለት፣ መሬቱ አለ፣ ማደሪያው ዋሻው ምኑ አለለት። ስለዚህ መኖር ይችላል ማለት ነው። እነኚህ ለተፈጥሮ የተሰጡ ናቸው ለሰው ልጆች። ስለዚህ ግዴታ በሰው ልጆች ሀሳብ ውስጥ የመቀመጥ ግዴታ የለብህም ማለት ነው። በቃ አልፈልግም ብለህ በራስህ መቆም ትችላለህ እንደማለት ነው። አየህ፣ ይሄ በጣም መሰረታዊ ጉዳይ ነው። ይሄ እንግዲህ በሀገርም በትልቅም ደረጃዎች እሳቤዎች ውስጥ ማምጣት ያስፈልጋል። እንግዲህ ማህበረሰብ፣ ህዝቦች በራሳቸው መቆም እንዲችሉ እነዚህ መሰረታዊ እሳቤዎች ናቸው ብሎ ይታሰባሉ ማለት ነው። የገጸ ነፍሱን ስርዓት የገለጽክበት መንገድ ኢትዮጵያን በሰባት መቶ ዓመት ታሪክ ውስጥ ወይም ጉዞዋ ውስጥ ከጥበባዊ ዘርፍ ወደ ሌሎቹ መንፈሳዊ ዘርፎች የተሻገረችበት መስመር ወይንም መንገድ ይሄ አሳውን መንጠቆ ላይ ባለው ዳቦ ከባህር ወደ የብስ የማውጣት ጋር የተገናኘ ነው። በጠቀሉ አዎ አዎ፣ ሀሳቡ እንደዛ ነው። ግን በነገራችን ላይ ኢትዮጵያ ውስጥ በሰባት መቶ ዓመታት ውስጥ የገጸ ነፍሱ ብቻ አይደለም ትልቁ ሚና የተጫወተው። ገጸ ነፍሱም ብቻ ሳይሆን አማልክቶችም በዛ በራሳቸው የሰሩት ብዙ ስራ አለ። ሰብዳቱ ይበልጥ አሁን ዓለምንም ያው ሰብዳቱ እንደ መምራቱ በዛ ምክንያት ከኋላ በኩል እሱ ስለሆነ መንፈሳዊ ዘርፍ በኩል ያለው ስለዚህ ከዛ አንጻርም ኢትዮጵያ ውስጥ የየራሳቸውን ተጽዕኖ አሳድሯል። ሁሉም የየራሳቸው ማለት ነው እና የየራሳቸው ነገር ኢትዮጵያ ውስጥ ይታያል። እነዚህ አካሄዶች እንግዲህ በሰባት መቶ ዓመታት ውስጥ ኢትዮጵያ ውስጥ ሲመጡት በአብዛኛው የመጀመሪያውን ቦታ ይዞ የመጣው ገጸ ነፍሱ አልነድለም አማልክቱ ነው ትልቅ ስራ የሰራው። የአማልክቱ ዘርፍ የመተካት ነገር የመስራት ነገር አለ። ምንድነው? ኢትዮጵያ በወቅቱ ታላቅ ሀገር ስለነበረች ገናናም ሀገር ተብላ ምትባል ስለሆነ ገናናነቱን እነሱ መውሰድና እንዴት ነው የእነሱን ደግሞ ለአንተ መስጠት አለን እንዴት ነው መተካት ማለት ሰረን የእሱ አካሄድ ነው። መጀመሪያዎቹ አካባቢ የተሰሩት በጣም የተሰሩት እነሱ ስራዎች ናቸው እና እንግዲህ አሁን እንደዚህ በዝርዝር ከሌ ከሌ ማለት ያው ስለማልፈልግ ነው። ግን ብቻ የሆነን ይህንን ሀገር የተሻለ ሀገር አድርገ እንድታስብ ኢትዮጵያን ደግሞ ከበጣም ታች እንዳለች አድርገው ሁሉም ሰው የሚናፍቀው ሌላ ሀገር እንዲኖር አድርጎ የማሰብ አይነት ነገር እንዲመጣ መደረጉ በራሱ ግን ዝም ብለህ ስታስበው ግን ኢትዮጵያ የታላላቅ ጥበቦች የታላላቅ ብንትኖች ባለቤት ሆና ሳለ ግን ያንን ለሌላ መሰጣት ታሪኩን ሁሉ መተካት አይነት ስራ በጣም ተሰርቶበታል እና ረጅም መተካካት ነገር ተደርጎ እንግዲህ ሰጪው እያለ ተቀባዩ የበላይነቱን የያዘበት
ዋናው ሰጪው ይሳለጥ ግን ተቀባዩ በኋላ ላይ እንደ ሰጪው የከሰጪው በላይ ክብር ይዞ የሚታይበት አይነት ዓለም እንዲፈጠር አድርጓል። ይሄ የአማልክት ዘርፉ ወይም የመተካካቱን የሰራው ክፍል ነው። ይሄንን ክፍል የሰራው እነዚህ ሲሰራ እንግዲህ ምን ማሰብ ያለብን በማይታየውን ይሄ መንፈሳዊ ክፍል ሐሳብ ያለው ያንን በማይታየውን ያለውን ሐሳብ ወደዚህ ገልብጦ ያመጣበት መንገድ ወይንም ደግሞ ወደዚህ ገልብጦ የወሰደበት አካሄድ ነው የተከተለበት ምንድነው ያንን ከዛ መንፈሳዊ ክፍል ያለውን ወደዚህ ወደ ሃይማኖታዊ ክፍልም ወደ ሀገርም ጉዳይ ወደ ማህበረሰብም ወደ ግለሰብም ወደ ቤተሰብ እንዴ ነው በሙሉ የሰው ልጆችን በዛ ሀገር ውስጥ የሚኖሩን ወይበልጥ ኢትዮጵያ ላይ ከመጣ ነው በኢትዮጵያ ውስጥ ያሉትን እንደዚህ መሰረታዊ የምንላቸውን በዛ ውስጥ የመተካት ነገር የመስራትና እንዴ ነው እኛ የምንለው እስክናጣ ድረስ ማለት ነው። አሁን ረጋ ብለህ ኢትዮጵያ ውስጥ እንግዲህ ትልልቅ የሆኑ ጥበብ ዘርፎች አሉ። እነኛን ወደ ኋላ ስትገባ አንዳንድ ጽሁፎች ወስደው ለሌላ ይሰጡባል እንንተና ናቸው የሰሩላቸው እንትና ነው የሰራው ወደ ሚል ይወስዱታል። ያ ምንድነው የመተካት አይነት ነገር ነውና ገጸ ነፍሱ ይሄንን ያደረገበት ጉዳይ ነው። ገጸ ነፍስ እንትን አማልክት በባህሪው ለየት ያለ ክፍል አለው። ምንድነው እሱ ይሄ የሀብት ነገር ወይም ደግሞ የዚህን ዓለም ነገር በረከት ነገር በጣም ነው የሚወደው። ምን ያው የግርግር የሚል ሁሉ አለ ለዛ ይመስላል። እና ምንም ደግሞ የዓለምን ግማሽ ሀብት ይዛ እንደገና አሁንም ሌላ ተፈልጋለች ጭማሪ እንደገና አይደል እንደገና ግን እኮ እዚ ግማሽ ሀብት አይደለም ያቺን አንድ ዳቦ አጥቶ በርሃ ለበርሃ የሚያልቅ ህዝብ ግን አለ አይደል ሰው ልጆች አሉ። እና እነሱ ሳትራራ እንዴ ነው የሰው ልጅ ነው እዛም ያለው እዛም የሰው ልጆች ናቸው ያሉትና ግን ዝም ብለህ ስታስብ እንደዚህ ደረጃ ዝም ብለህ በቃ ገንዘብ ይሄ ሀብትንና በረከትን የምድርን በረከት ጥርግርግ አድርጎ ለመውሰድ የመፈለግ ስሜት ይታያልና ያ ከምን መጣ ምናምን ሲለው በዛው እግረ መንገድ እሱን ንግርት ለነገር ነው መሰለኛ የገደ ሰብዳቱ ነበር ወደዛ ለነሊካ ራሱ ከመጣ በዛው እሺ ሰብዳቱ በኋላ እናወጣለና በምን አመጣው ሲለው ምን ይላል እንግርታለሁ ይሄንንና እንደዚህ ጥበብ ነው የጥበብ ሰው ነውና ሲሄድ መንገድ ላይ ከሌሎች ከአብሮት የሚሄድ ጥበበኛ ሰው እንግዲህ ሁለቱም ጥበበኛ ሰው ሆኖ አንደኛው ትንሽ ከፍ ያለ አንደኛው አነስ ያለ ልንበለውና አብረው ይሄዳሉ። እና ሲሄዱ ይሁን መንገድ ላይ ህዝቡ ህፃናቱን እቃውን ንብረቱን ያዝ ይሄዳል። ህዝቡ ብቻ አይደለም ይሄ ዝንጀሮ እንሰሳቱ ምናምን ሁሉ ልጆቹን ያዘ ከዛ ይሁን ትልቅ ተራራ አለና ከተራራው እየሸሹ ይሄዳሉ። ከዛ ምን ሆነው ነው ምናምን ያለው እና ህዝቡን በቃ አቃውም ልጆቹን ምኑን ይዞ ነው የሚሄደው እና እንዴ ምን ሆነው ነው ምናምን ብሎ ጠየቀው። ሲጠይቀው እነኚህ አለ ህዝቦች በራሳቸው ያመጡት ነገር ነው እና የምድር በረከት አልጠግብ ብለው እጅግ አብዝተው በረከት ለመፈለግ ማለት በረከት ስንል ይሄ ሀብት ልበለው መሰለኝ የምድርን ሀብት አብዝተው ለመፈለግ ባደረጉት ሂደት ባመጡት ጣጣ የመጣባቸው ነው ብሎ ያለው። ስለ እንዴት ምናምን ብሎ ጠየቀው። ሲለው አይ እንትኑ ልንገር ከፈለክ ታሪኩን ምናምን ይለው ንግርቱን ማለት ነው ታሪኩ ልንገር ይለውና ምን ይለዋል በድሮ ጊዜ አለው እዚ ተራራ አጠገብ ዙሪያ ማለት ነው እዛ ተራራው ስር ማለት ነው ተራራው አጠገብ ዙሪያ ላይ የሚኖሩ ህዝቦች ነበሩ አለው። እና እነኚህ ህዝቦች ማለት ነው እነኚህ ሰዎች ማለት ነውና እነዚህ ነበሩና እዛ ሲኖሩ ሳለ ያው እርሻ አላቸው ይዘራሉ ስንዴ ይዘራሉ ገብስ ይዘራሉ ባቄላ ይዘራሉ በቆሎ ይዘራሉ እንደዚህ ይዘሩ እንግዲህ ያን ያረሱ ይኖራሉ። እና ተራራው አጠገባቸውም ስላለ ጫካ ስለሆነ ተራራው እዛ ተራራው ውስጥ ብዙ እርግቦች አሉ። እና እነሱ ስንዴውን ዘርቶ ሲሄድ እርግቦቹ እንዳለ ይመጡና እርሻው ላይ ያርፉና ያን ስንዴውን ይበሉበታል። ግን አሁን በለምሳሌ ወደዚህ ልመለስና አሁንም ገጠር ብትሄድ ይሄ ነገር አለ። አሁን ገጠር የሚያቁ ገጠሩን በደም የሚያቁ ሰዎች በደም ሊረዱኝ ይችላሉና አሁንም ስገበሬ ስንዴ ዘርቶ ሲሄድ እርግብ በእርግብ ነው የሚሆነው ታቃለት ማሳው ከየት እንደመጡ አጣቀ እንዳለ ፍስስ ነው የሚሉት። እና አንተ ምን ታስባለ መሰለ እንዴ ምን ይተርፋል አሁን የገበሬ ነው የምትለው ሚገርም ነገር ግን ይተርፋል ምንም የሆነው ነገር የለም ይበቃዋል ገብቷል እንትን እንደው ምንም ቢበሉ በሙሉ አያጠፉትም ሚገርም ነገር አያጠፉትም። ግን ለሚንገበገብ ይሄ አብዝቶ ሀብት ለሚፈልግ ግን ያሳሰዋል አይደል? እና እርግቦቹ አልቻሏቸውም እንዴ ያርፉ ከዛ ግራ ገባቸው። እነኚህ እርግቦቹ እኮ ባይኖሩ ኖሮ 10 ኩንታልም አፍሰው ነው የነበረው 20 ይሆንልኝ ነበር ይላል። አይ በቂውን እንኳን አግኝቷል 20ም አይሆንለትም ነበር ግን ያንንም ይሆንልኝ ነበር ምናምን ብሎ ማሰብ ጀመሩና ከዛ የለዚህ መላ መፈለግ ፈለጉ። እና ጥበብ ያውቃሉ ወደሚባሉ ሰዎች ዘንድ ሀገር አቋርጠው ሄደው ይጠይቃሉ። እና እንደው ሀገራችን ላይ እንደው የርግቡ በዛ ነው በል በልዘርተ መብላት አልቻለም መብላት ይችላል ወሸታቸው ነው እንግዲህ አሁን አክብደ አይደልና እንደምትናገረው ነው ቀንዱ አልቻለም አንዱ ዘርተን መቻል አልቻለም እናው ግራ ገባናል። አይ እዳውን ኋላ
የምትቀበሉ ከሆነ ትችላላችሁ እርግቦችን ማጥፋት አላችሁ። አረ ችግር የለው ምንም ይምጣ እንዶ ከዚህ አይብስብንም አሉ። እንዶ ሀብታችንን በየአመቱ እነዚህ እርግቦች ከሚለቅሙብን እንዶ እነሱን የሚያጠፋ ነገር ካሰባችሁ እኛ እዳው ችግር የለም ነው ከዚህ አይብስብንም ነው እሺ ናምና እንግዲያውስ እንደዚህ ከሆነ ያገሬ ህዝብ በሙሉ ተሰብስቡና አለ። አንድ ቀን ጠዋት ወጣችሁ የርግብ ቤትንና ያሞራን ቤት ለይታችሁ ዋሉ አለ። ይሄ እርግብ ጎጆ ነው፣ ይሄ ያሞራ ጎጆ ነው፣ ይሄ እርግብ ጎጆ ነው ይያላችሁ ጎጆ ለይታችሁ ዋሉ አለ። በማግስቱ በሌሊት ተነሱና እነሱ እህል ጥራጥሬ ሊለቅሙ ከቤት ሲወጡ ያሞራውን እንቁላል እርግቡ ውስጥ የርግቡን እንቁላል አሞራው ውስጥ ቀይራችሁ ጠብቋችሁ አሏችሁ። እሺ አሉና በማግስቱ በጠዋት ተነስተው ሄደው እርግቡ ቤትና ያሞራውን ቤት ለዩ። በሚቀጥል ሄደው እርግቡን እንቁላል ያሞራው ላይ ያሞራውን እንቁላል መተካት ማለት እሱ ነው። የርግቡን እንቁላል አሞራው ላይ ያሞራውን እንቁላል ወስደው የርግቡ ላይ ያረጉትና ይተውታል። ከዛ አሞራው እርግቡን እንቁላል ይታቀፋል፣ እርግቧ ደግሞ ያሞራውን ትታቀፋል። ከዛ ልክ ሲፈለፈል ስታየው አሞራ ነው። ደንግጣ ጥላ ጠፋች። ሊበላት ነው አካል በዛ እንዴት ብላ እሱን ታቅፋ ትቀመጣለች። ስታየው አሞራ ነው። አሞሮቹ ደግሞ እንደዚህ ብለው ሲያዩ እርግብ ነች፣ እነሱ የሚበሏት ነች ብለው እዛው በለዋታ ጫጩታቸው ራሳቸውን። ከዛ እርግብ የሚባል ጠፋ። በቃ ማለት ትውልዱን ያጠፋ እየታሉታ ጠፋት። ከዛ ድፍን ተራራው ሙሉ አሞራ ብቻውን። ከዛ አሞራ የሚበላው አጣ። ሲያጣ ህፃን ልጅ ተወለደ ሲባል አጥር ልክ ህፃን ልጅ ሲወለድ አንድ መንደር ውስጥ በቃ አንድ ህፃን ልጅ ሲወለድ አጥሩ ላይ አሞራ መጥቶ ያርፋል። አሞሮቹ አልቻለም ብለው ማለት ህፃን ልጅ ደጅ መጫወት አልቻለም። ብድግ አድርገው ይዞ የሚሄዱት ህዝቡ ተረበሸ። በቃ ግራ ገባው፣ እንስሳት ግራ ገባው፣ ምናምን ግራ ገባው። ከዛ መጨረሻ ላይ በቃ መኖር እዛ አካባቢ ላይ መኖር አልቻሉም። ያላቸው አማራጭ ሀብታቸውን ንብረታቸውን ሰብስቦ ከዛ አካባቢ ተሰደዱ ይላል። ስለምን ይለዋል? አብዝቶ ሀብት በመፈለግ ለመፈለግ የሚል ስሜት አላቸው ውስጣቸው። ያ ማለክት ነገር እንደዛ ነው ይለዋል። እንደዛ ነው። እንዴት ነው አብዝቶ የማብዛት ነገር ይታይባቸዋል። ያንን ለመፈለግ ሲሉ የመተካካቱን ነገር አረጉት፣ የመተካቱን ነገር። ያን ሲተኩት የመጣው ጣጣ ግን በጣም አደገኛ ነገር ያሳያል ይላል። እና የአማልክት ክፍል ንግርቱን በዛው ግር መንገድ ይህንን ይመስል ምን አስታውሳኝ መሰለህ፣ የዚህ ከዓለም ህዝብ ሀብት ጋር በተገናኘ ቁጥሩን እርግጠኛ አይደለሁም ወይም ረስቸው ሊሆን ይችላል። 3% የሚሆነው ህዝብ የ97% የሚሆነው የዓለም ህዝብ ሀብት የያዘው ሶስቱን ሆኖ የሚሉ እውነት ነው። እውነት ነው። ያ ማለት 97ቱ በመጣር በመጋር ውስጥ የቀን ሁሉን ጥያቄ ምልክት ውስጥ ያስገቡት በጣም ጥቂት እና ምናልባት አሁን በዓለም ላይ በቁጥር እንደዚህ መወሰን እንችላለን እንዴ? ያ ማለክቱ ይሄን ያህል ይታወቃል። አዎ እንደዛ ነው እኮ ይታወቃል። ማለት ምንድን ነው? ሰባም በዓለም ላይ ያለ ህዝብ በጣን ሲታሰብ 25-75% መቶውን በመቶ በአብዛኛው እንግዲህ አንድ ሁለት ሰው ብለህ 75 አናቱ ላይ ማለት አይደለም። ያው አማካይ አይደለም የሚወሰነው በፐርሰንት ስለሚወሰን። ስለዚህ 75% ፍጥረታዊ ሰው ነው። ስለዚህ በቀላሉ በሌሎቹ ተጽዕኖ ስር ለመግባት ያለው እድል የተመቻቸ ነው ማለት እነሱ መጠቀም ትልቁን ሚናው የሚጫወት ግን ዓለምን የሚመሩት ሶስቱ ናቸው። መንፈሳዊያን ዘርፎች ተብሎ ነው 25%ን ይዛሉ። ለሶስት ይካፈሉት። አዎ እና ለሶስት ስለሚካፈሉት እንዳለ ይዙታል ማለት ነው እነሱ። ስለዚህ 25%ን እነሱ እዛ ውስጥ ለሶስት አካፍለ ልታመጣቸው ትችላለ። እነሱ ይዘውታል ተብሎ ይታሰባል። እና ኢትዮጵያ ላይ የመንፈሳዊ ክፍል ተጽዕኖ አሳድሮበታል ከሚባሉት ውስጥ እነዚህ ናቸው። እንግዲህ ይሄ ሁሉ ሲሆን ግን እንግዲህ አሁን ቅድም ሳነሳ 75% ፍጥረታዊ ከያዘ 25%ን የመንፈሳዊ ክፍል ከያዘ እንደ ማዕከለ ሰብእ ጥበቡ ሴት ነው ምናምን እንትላለ የሚል ጥያቄ በጣም እነሱ ሲመጣ ከሺ አንድ ነው ይለዋል። በጣም ትንሽ ደግሞ ደንገት ነገር እሱ እና እሱ በመቶ ውስጥ ሳይሆን ሺ አንድ ሺ ድረስ ስትሄድ ነው የምታገኘው ይለዋል። እና ጥቂቶች ናቸው፣ ጥቂቶች ናቸው። ቁጥራቸው አነስተኛ ነው ግን ሲያውም ፓወርፉል ናቸው። እና ለሰው ልጆችም ያላቸው ነገር ልክ እንደ አባት አይነት ነገር ይታይባቸዋል ይላል። እና ሀሳባቸው ነው እንግዲህ አሁን እንግዲህ አይደለም እንወስደው እነሱን ሳይሆን እንጂ ግለሰቦቹ ነው። ያኛውም አሁን ገጸ ነፍሱም እኮ ሀሳቡን አይደል በሌሎቹ ላይ የሚያስተላልፈው በፍጥረታዊ ላይ ሲያሳድርበት ያንን ያማልክቱም ይህንን ሀሳቡን ነው ሰው ላይ የሚዘራው። ስለዚህ ይሄ ሀብትን የመሻት ይሄ የዓለምን ሀብት ለመሰብሰብ የመፈለግ የመጣር ራስን ይሄ በጣም በቃ ይሄ የተለየ ነገር ፍጥረት አድርጎ ማየት ይሄ ፍጹም ሰው ለማድረግ መሞከር እኛ ከፍ ያለን እነሱ ዝቅ ያሉ ናቸው እነንትና ክንትን ያሉ ናቸው ብለህ እንድታስብ የማድረግ አንዱን ከአንዱ ለመለየት እንድታስብ ማድረግ እንደዚህ አይነት የሚሉ የአማልክት ሳቢዎች ናቸው በአብዛኛው የሚወሰዱት። እና እነኚህን ነገሮች አንተ ላይም እነሱ ያው ተጽዕኖ የማሳደር ነገር ኢትዮጵያ ውስጥ ግን እነዚህ ሀሳቦች ናቸው እንግዲህ ተጽዕኖ እያሳደሩ በ700 ዓመታት መጥተዋል ተብሎ የሚባሉት ዜ ደረስ ነው ዜ ደረስ ነው። እሺ ቅድም ጤንነት ባለ ሰው ሀሳብ ላይ ይሄ የአሳውን አይነት ጉዳይ የአማልክቶቹ ላይ ሳይሆን የመጀመሪያውን
ላሳው ምግብ እየሰጡ አጥቶ የሚለው ሳይሆን በጣም ለኛ አሁን በትክክል ነቅተልና የምንችለው እኔ የስንዴና የዘይት እርዳታ በትክክል ካየነው ይሄን ያሳየናል። ስንዴና ዘይት መቼም ኢትዮጵያ በጣም ለረጅም ጊዜ የተረዳችው ስንዴና ዘይት ነው አይደል? በአሁን ጊዜ እንደ ስንዴና ዘይት ግን የተቸገርንበት ጉዳይ የለም። ስለዚህ እርዳታ በራስን ያቆማል ብለን የምናስብ ቢሆን ኖሮ ስንዴ በስንዴ ነበር ስንዴ በተረዳን ጊዜ ኦኬ ያንን አግኝተናል ተጨማሪ እንሰራና ምናምን የሚለውን አለ ሳቢዋለሁ እንደዛ ነበር መሆን የነበረበት። አሁን ግን ገና ስንዴ በራሳችን ለመቻል እቅድ እያቀድ ነው። ይሄ ራሱ ጥሩ ነው። አንድ የመንቃት አይነት ነገር የመጣ ይመስለኛል። እና ብዙ ጊዜ እርዳታ ሲሰጥ የሚለው የሰው ልጅ በራሱ ሊያዳብረው የሚችለውን ነገር ሊያሳጣው የሚችልበት መንገድ የሚሉት ያ የተረዳው ነገር በዛ በአካባቢው ላይ በነጻ አይደለ የተሰጠው? በነጻ የተሰጠን ነገር ዜሮ ዋጋ እንሰጠዋለን። ስለዚህ እሱ ላይ ከመስራት ይልቅ እሱን ዝም ብለን በመቀበል ሌሎች ነገሮች ላይ የማተኮር ነገር ይመጣና እዛ ላይ የምንሰራው ነገር እየወረደ እየወረደ እና ቅድም እንዳልከው ልክ ያም ባይኖር ያንኑ ነው እንጂ መጠበቅ የምንችለው ያንን የተሰጠንን ነገር ለማምጣት የሚያስችሉ ነገሮች ላይ ለመስራት የሚያስችሉ አቅሞች እናጣቸዋለን የሚለው ሳቢ አለና ከእርዳታ ጋር ያለውን ነገር በዚህ ነው። እና ይሄ የመተካቱም አሁን እኛ አንዳንድ ነገሮችን ዝም ብለን ቀይ አሁን ጎጆ ቤት እኛ ሀገር የለም አይደል? ለምንድን ነው እንዲያጠፋ ነው? ብዙ ቤቶቻችንን ቀይረ ነው አይደል? ምን በላውም ምግብ ቀይረ ነዋል አይደል? ግን በኋላ ጤናችን ላይ አኗኗራችን ላይ ምን ላይ መጡ ችግሮች አሉ። አንዳንድ ነገሮችን ስንቀይራቸው አውቀ ነው ከቀየር ነው ችግር የለም የራሳችን ይዘን የቀየር ነው ከሆነ ግን ሳናውቅ ምን ቀይራቸውን ነገሮች በትክክል ማየት አለብን የሚል ሐሳብ አለ። እሺ አቶ ይደነስ የአንድ ሰዓት ቆይታችን ተደመደመ ማለት ነው። አዎ ስለዚህ ሳምንት በቀጠሩን ላይ የተቀረውን የመንፈሳዊ ዘርፍ ክፍል አዎ ጠቅለል እናደርገዋለን ብንል በተን በተን የሚያደርግ ነው ስላመጣ ነው ዝም ለሰብሰብ እናደርገዋለን በሚቀጥሉ ሳምንት ላይ በደንብ ጠቅለል ለማድረግ እንሞክራለን። እሺ መልካም። ስለዚህ ሳምንት እንገናኝ። ወደ አድማጮቻችን አብራችሁን ስለቆያችሁን እጅግ በጣም እናመሰግናለን። ሳምንቱ የተሻለ የሐሳብ ከፍታና የመገለጥ ደረጃ ላይ የምንደርስበት ሰላማዊ ሳምንት እንዲሆን በጋራ እንመኛለን። ጤና ይስጥልኝ አቢፋንታይና እስክንድር ክብራብ እስከ ሳምንት ጤና ይስጥልኝ።